ما يسفلق على زيابير كولا جنغاريون أول لمن فسكدوس النام لكبور أباتاجين أول مراتون لكالو زيابير كولا جنغاريون كبور أباتاجين قوموس أبا ملاكة جنت غورة مريم غبرهيوت كبور أباتاچن قوموس أبا ملاكة جنت غبرة مريم غبرة هيوت كبور أباتاچن لكاتو غوهان غبرة مسكال هاي لمسكال كبوران كاتدرالاچن مهابرة كهانات بزيبة تقدسو أو دمرت يتغنياچو كبوران النا كبرات ممنان النا ممنات كهولو أسكدمين دك زابير فكاد لغانانا ونا لحيالو ملاك لكدس غبرة ورهي بعال بسلام النا بتينا تبقو انقوانا درساچو هدرسن يا كاتدرالاچن የልማት ኮሚቴ ከተመረጠበት 26 ቀን 2014 ዓመተ ምህረት ጀምሮ ዙሪያ መለስ የካቴድራሉን ነባራዊ ሁኔታ ሲመለከት አዲሱ ህንጻ ቤተክርስቲያን ከመሰራቱ በቀር ሌሎች በመሰረታዊነት መሟላት የሚገባቸው አለመሟላታቸውን በመገንዘብ በቅድሚያ ጥናት አድርጎ የሚከተሉትን የሥራ ዝርዝር አውጥቷል። አንድ ከፊት ለፊት ባለው ቦታ ባለ ሁለት ወለል ለሁለ ገባ አገልግሎት የሚሰጥ ህንጻ ግንባታ ማካሄድ ሁለት የካቴድራሉን ዙሪያ አጥርና መጠለያ ከሶስት መግቢያ በሮች ጋር መገንባት ሶስት የካቴድራሉን ምድረ ግቢ አስተካክሎ ማንጠፍና የግቢውን የማስዋብ ሥራ ማካሄድ አራት ባለ ሁለት ወለል የስብከተ ወንጌል አዳራሽ በጀርባ በኩል ባለው ቦታ ላይ መገንባት አምስት የካህናት ማረፊያ ቤት መገንባት ስድስት የሰንበት ትምህርት ቤት ጽፈት ቤትና አዳራሽ መገንባት ሰባት የጸበል ቤት ግንባታ ማካሄድ ስምንት የደውል ቤት መስራትና የመሳሰሉትን አብይ ስራዎች ኮሚቴው ለዩቶና በሰብካው ጉባኤ ቅዱን እንዲጸድቅ አድርጓል። ከዚያም እነዚህ መሰረታዊ የግንባታ ስራዎችን ያካተተ ማስተር ፕላን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በማህበረ ቅዱሳን ሰንበት ትምህርት ቤቶች ማደራጃ መምሪያ በኩል እንዲሰራልን ጠይቀን በተደረገልን ነጻ የሙያ ትብብር የካቴድራሉ ማስተር ፕላን ተዘጋጅቶ ተሰጥቶናል። በማስተር ፕላኑ መሰረት በቅድሚያ ባለ ሁለት ወለል ሁለገብ አዳራሽና የካቴድራሉን ዋና በር ዙሪያ አጥሩን ከመጠለያ ጋር ለመስራት ታቅዶ ይህንን ተግባራዊ ለማድረግ ዝርዝር ዲዛይኑና ፕላኑን የሚሰራልን ባለሙያ በነጻ በትብብር ለማግኘት ጥረት ያደረግን ቢሆንም ሊሳካልን አልቻለም። በመጨረሻም የካቴድራሉ የይዞታ ካርታ መስተካከል ስለነበረበት እንዲስተካከል ከተደረገ በኋላ ፕላኑን ከነ ዲዛይኑ ሰርቶና የግንባታ ፈቃድ ከመለከተው የመንግስት አካል አውጥቶ የሚያቀርብልን ፈቃድ ያለው ባለሙያ ለማግኘት ጥረት አውጥቶ አሸናፊ ከሆነው አማካሪ ጋር የሙያ ስራውን በካቴድራላችን የሰበካ ጉባኤ ጽፈት ቤት ተደርጓል። በውሉ መሰረት ለባለሙያው ብር 230 ሺህ ብር የሚከፈል ሲሆን ቅድሚያ ክፍያ ብር 60 ሺህ ብር ተከፍሏል። ቀሪውም 170 ሺህ ብር ባለሙያው የግንባታ ፈቃዱን ከነ ፕላኑ ጋር ሲያስረክብ የሚከፈል ሲሆን ስራው ተጠናቆ በህዳር ወር የመጀመሪያ ላይ የምንረከበው ይሆናል። የግንባታው ፈቃድ ወጥቶ ከመረከባችን በፊት ስራውን ለመጀመር መነሻ ካፒታል መያስላልብን በልማት ኮሚቴው ስም በአቢ ባንክ በአባይ ባንክ ዓለም ባንክ ቅርንጫፍ ሁለት የባንክ ሂሳብ እንዲከፈት ተደርጎ በዚህ የባንክ ሂሳብ ሀብት የማሰባሰብ ተግባር እያከናወንናለን። በወጣው ፕላን መሰረት ባለ ሁለት ወለል ህንጻ ዋናብር አጥርና መጠለያ ጋር ስራውን ለመጀመር ለመነሻ በጥቂቱ ከ5 ሚሊዮን ብር ያላነሰ መነሻ ገንዘብ ያስፈልጋል። እቺን በወጣው ፕላን መሰረት ባለ ሁለት ወለል ህንጻና ዋናብር አጥርና መጠለያ ጋር ስራውን ለመጀመር ለመነሻ ያህል በጥቂቱ ከ5 ሚሊዮን ብር ያላነሰ መነሻ ገንዘብ ያስፈልጋል። በአሁኑ ሰዓት ልማት ኮሚቴው ከእናንተ የተከበራችሁ ምእመናንና ምእመናት
የተበረከተልን በድምሩ ያለን ከ176000 ብር ያልበለጠ ነው። ከዚህ 176000 ብር ቀሪ 170000 ብር ሲከፈል የሚቀረን 6000 ብር ብቻ ይሆናል። ስራውን ለመጀመር 5 ሚሊዮን ብር ያስፈልጋል እንደገለጽኩላችሁ። በጃችን ግን የሚቀረው 6000 ብር ብቻ ነው። በመሆኑም ይህንን በመገንዘብ የተለመደውን የርዳታ አጃችሁን እንድትዘረጉልን በማክበር እንጠይቃለን። ለገንዘብ አሰባሰብ ሂደት የተሟላ እንዲሆን የልማት ኮሚቴው አባላትን ለእናንተ ማስተዋወቁ ተገቢና ጠቃሚ ሆኖ ስላገኘ ነው እንደሚከተለው የኮሚቴውን አባላት አስተዋውቃለሁ። እኔ ራሴ ሙሉቀን አባተ የልማት ኮሚቴው ሰብሳቢ፣ አቶ አሰበ ሙርጋ የልማት ኮሚቴው ጸሐፊ፣ አቶ ካሳሁን አድማሱ ከፊል ለፊት የምትዋቸው የልማት ኮሚቴው ገንዘብያዥ፣ አቶ ንግር ጋሻው የልማት ኮሚቴው ሂሳብ ሹም፣ መጋቢ አላፍ ቀሲስ በቀለ አሰፋ ያው በይፋ የምታውቋቸው ናቸው። ፊል ለፊትም ሆነ አሁን የርዳታ ማሰባሰብ ገንዘብ ያሰባሰቡ ያሉ ናቸው። እሳቸው የንብረት ክፍል መላከ ምህረት ቀስ ፈንታ ደረሰ አሁንም ፊል ለፊት የርዳታ ማሰባሰብ ስራ እየመሩ ያሉ ናቸው። እሳቸው የቃግጂ ናቸው። አቶ እንዳለ መኮንን የቴክኒክ ክፍል ሆነው እንዲሰሩ ተመርጠው እየሰሩ ስለሆነ እናንተም የተከበራችሁ መምናና መመናት ይህንኑ አውቃችሁ አባላቱ በጋራም ሆነ በተናጠል ለሚያደርጉት የልማት ስራ የበኩላችሁን ትብብር እንድታደርጉ በድጋሚ ጠይቃለሁ። በመሰረታዊነት የልማት ኮሚቴው የልማቱን ስራ ለማከናወን ያቀደው በአውደ ምህረት በሚደረገው የገንዘብ ማሰባሰብ ብቻ ሳይሆን አሁን ለመስራት ያቀድነው ባለ ሁለት ወለል ህንጻ ዋና በር አጥርና መጠለያ እኔ በግሌ ወይም በቡድን ሆነን ወይም ሆኜ ሰራለሁ የሚል የገብርኤል ወዳጅ ከቀረበ ዛሬውኑ ስራውን ለማስረከብ በፕላኑ መሰረት ዝግጁ ነን። በፕላኑ መሰረት ኮሚቴው የልማት ስራውን እየተቆጣጠረ ለማሰራት ዝግጁ መሆናችንን ያረጋግጥን። ከጥቂት ቀናት በኋላ የግንባታው ፍቃድ ወጥቶ እንደተሰጠን ስራውን ለመጀመር በሂደት ላይ መሆናችንን አሁንም በድጋሚ ያበሰርኩ ለዚህ ስራ መሳካት የካቴድራላችን የሰበካ ጉባኤ በሌለው አቅሙ ቅድሚያ ለልማቱ በመስጠት በዛሬው ዕለት በአውደ ምህረት የሚሰበሰው ገቢ ለልማት እንዲው ሊወሰነ ስለሆነ አሁንም በድጋሚ የእርዳታ አጃችሁን እንድዘረጉልን እንጠይቃለን። የካቴድራላችን የሰበካ ጉባኤም በዚህ ረገድ ላደረገልን ድጋፍ ከልብ እናመሰግናለን። ግድም በተደጋጋሚ እንደገለጽኩት በእጃችን አሁን ከወጪ ቀሪ የሚኖረን 6000 ብር ነው። እናቶች፣ አባቶች፣ እህቶች፣ ወንድሞችና ከአንድ 15 ቀን በኋላ ስራው ይጀምራል። ለመንግስት አካል ቀርቧል። ይህን የሚያስፈጽም ባለሙያ በቅድም እንደገለጽኩ ውል ተደርጎ ስራውን እያከናወነ ያለው አብዛኛውን ስራው ጨርሶ 95% ደርሷል። ከ15 ቀን በኋላ ግን ስራውን ለመጀመር ከ5 ሚሊዮን ብር ያላነሰ ስለሚያስፈልግ ለዛ ደግሞ የሚያስፈልገን ገንዘብ ደግሞ በእጃችን ቅድም እንደገለጹ ከ6000 ብር ያልበለጠ ስለሆነ አነሰም በዛም ሳትሉ ለገብርኤል በዛሬው ዕለት ያላችሁን በዚህ አውደ ምሕረት ላይ ቤተክርስቲያኑ አይፈቀደችልን ስለሆነ በዛሬው ዕለት የሚሰበሰበው ገቢ ሁሉ ለልማቱ የሚሆን ስለሆነ እንግዲህ የገብርኤልን ቤት ከእናንተ ጋር ሆነን እናስጀምረው እናሰራው እጃችሁን ዘርጉልን ብዬ በድጋሚ ጠይቃለሁ። በመጨረሻም ክቡር አባታችን ሊቀ ትጉሃን ገብረ መስቀል ኃይለ መስቀል አባታችን እንግዲህ በአካል ለመገኘት ጥሪያችንን አክብረው ስለተገኙ አሁንም በድጋሚ አመሰግናለሁ። እንግዲህ እግዚአብሔር ስራ አይታወቅምና ከዚህ ቀደምም ቃል የገቡት እንዳለ ተረድቻለሁ። አሁንም ይህን ስራ ለመጀመር እንዲያስችል ዛሬ የተገኙት መሰረት ነውና የገብርኤል ቤት እንዲሰራ የእርስዎ በጎ አስተዋጽኦ ያስፈልጋልና እንግዲህ መልካሙን ነገር እንዲያደርጉል እየጠየቁ ስላዳመጣችሁኝ ከልብ አመሰግናለሁ። እሺ፣ ለአባታችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን እግዚአብሔር ይባርክልን። እንግዲህ ከልማት ኮሚቴው የሚጠበቀው ያለውን ነገር መናገር ነው። መስራት ደግሞ የኔና የእናንተ ድርሻ ነው። እኛ የእግዚአብሔርን ቤት እንሰራለን፣ እግዚአብሔር ደግሞ የእኛን ቤት ይሰራል። እኛ ለእግዚአብሔር ቤት አነሰ በዛ ሳንል እናደርጋለን። እግዚአብሔር ደግሞ ከጤንነት ጀምሮ ሙሉ ነገር የሚሰጥ አምላክ ስለሆነ የእርሱን ቤት ለመስራት ሁላችንም እንዘጋጃለን። አምላከ ቅዱሳን ቅዱስ እግዚአብሔር በቸርነቱ ይርዳን። አሜን በሉ። ማን ይርዳን? አመስግኑት እግዚአብሔርን። ክብርና ምስጋና ይድረሰው። ከዚህ በመቀጠል የምንሄደው
ወደ ክቡር አባታችን ሊቀ ትጉሃን ገብረ መስቀል ኃይለ መስቀል በመካከላችን ስለተገኙ አሁን አውደ ምሕረቱን ለመንፈስ ቅዱስና እሺ ቅርታ ወደ ክቡር አባታችን ወት ለሳቸው ከመስጠታችን በፊት መጽሐፍ ስጦታ ይዘው መጥተዋልና ዙሁ ምመናኑን እንዲገዙ 7500 ብር የሚያወጣ መጽሐፍ አስረክበዋል ለልማት ኮሚቴ። እሺ አሁን አባታችን የሚሉኝ አባታችን በእውነት ካሁን ቀደም መጥተው ይሄንን ካቴድራል ይሄንን የመሰለ ቤተክርስቲያን በመስራታችን ተደስተው የበኩላቸውን ቃል ገብተው ሂደዋል። ከዚያም አልፎ ተርፎ የዛን ጊዜም ሲመጡ መጻሕፍትን ይዘው መጥተው ለቤተክርስቲያኑ የሚውል ተሽጦ ገቢው ለቤተ መቅደሱ መገልገያ የሚሆን ሰጥተው ሂደው ነበር። ዛሬም እንደዚያው 7500 ብር የሚያወጣ መጽሐፍ አምጥተው ሰጥተውናል። ለልብላቸው አመስግኑልን። አሁን በመካከላችን በእኔና በእናንተ መካከል 50 ብርና 100 ብር የሚሸጥ መጽሐፍ ነው። ገቢው ለቤተ ክርስቲያኑ ነው፣ ለልማት ማሰሪያ ነው። ሁላችንም ይሄንን ትንሽ መጽሐፍ ነው ለበረከት ያያዝ እንድንሄድ በሉል እግዚአብሔር ስም አሳስባለሁ። ከዚህ በመቀጠል አሁን ለመንፈስ ቅዱስና ለክብር አባታችን አውደ ምሕረቱን ለቃለው። እግዚአብሔር ከሁላችን ጋር ይሁን። ቃለ ሕይወት ያሰማልን። በሉ እስቲ ሁላችሁ ቃለ ሕይወት ያሰማልን። እስቲ ሁላችሁ ምድግ በሉ እስቲ። ከተቀመጣችሁ ቆይታችሁ አልመሰል። እዛ በር ላይ ያላችሁት እስቲ ገባ በሉ፣ ወደ ውስጥ ገባ በሉ። ቦታ አለ፣ አልጠበባችሁ። ሁለተኛ በስተኋላ ያላችሁ፣ በስተጀርባ ያላችሁ ወደ ፊት ለፊት ኑ። ወደ ፊት ለፊት በጀርባ በኩል ያላችሁ፣ ርቃችሁ ያላችሁ፣ መንገድ ላይ የቆማችሁ ገባ በሉ። አንቆይም፣ ለትንሽ ደቂቃ ስለሆነ በር ላይ ብዙ ሰው አለ፣ እዛ አይቻለሁ። ስለዚህ ወደዚህ መግባት የምችሉ ግቡ፣ ወደ ውስጥ ወደ ውስጥ ግቡ። በስተጀርባ እዚህ ወደ ወንዙ ያላችሁ ደግሞ ወደዚህ ፊት ለፊት ወጣ በሉና እየተቀረጸ ስለሆነ እንግዲህ አሁን በቀጥታ ስርጭት ይካሄዳል። ሁለተኛው ደግሞ በየሳምንቱ ረቡዕ ማታ በኦቲሲ በኦርቶዶክስ ተዋሕዶ ቤተ ቴሌቪዥን ላይ ይተላለፋል። ስለዚህ በየሳምንቱ ረቡዕ ማታ የሚተላለፈው ላይ እዚህ እንዲያው ሰው የለም እንዳይባል ወደዛ ወጣ በሉ። አዎ እንደዚህ ፊት ለፊት እንድትሆኑ ውጭ ያላችሁም ገባ እንድትሉ ስለምንፈልግ ነው። እንደ እግዚአብሔር ፈቃድና ቸርነት ሁላችሁም ቀኝ እጃችሁን መስቀለኛ ስሩ፣ መስቀለኛ ስሩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድምፅ የለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድምፃችሁን ከፍ አድርጉት እዚህ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ገነት ቆሞስ አባ ገብረ ማርያም የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ የተከበሩ የዚሁ ደብር ዋና ጸሐፊ፣ የተከበሩ የዚሁ ደብር የስብከት ወንጌል ዋና ኃላፊ፣ የተከበራችሁ መምህራን ወንጌል ሊቃውንተ ቤተ ክርስቲያን፣ የተከበራችሁ የልማት ኮሚቴዎች፣ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በቅዱስ ገብርኤል ተራዳይነት በእመቤታችን አማላጅነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? እንኳን አደረሳችሁ። እስቲ የደረሳችሁ እግዚአብሔር ከፍ አድርጉን፣ አመስግኑት። አሁን አረፍ በሉ። እግዚአብሔር ይባርካችሁ። እግዚአብሔር ይስጥልን። በጣም እናመሰግናለን። አረፍ በሉና ቦታ ካገኛችሁ ሁላችሁም አረፍ በሉ። ለትንሽ ደቂቃ ነው።
دنا كركواچو يراقاچو قرباچو كزرما يالاچو لفيتوناچو انمارالن استماريو ماننو ماني استمرن او اغزابير يستمرن علنا سلازي كلاچوم بزهو تغابلو ليلو عند اغزير فقادنا شرنت እንግዲህ በፊት ይሄ ካቴድራል እየተሰራ ከመጀመሪያው ጀምሮ እስከ ዚ ካቴድራል ስራ ድረስ እየተመላለስኩ መጣ ነበር በመሃል ላይ ግን ያው አልተመቸኝም ቀርቻለሁ በእግዚአብሔር ፈቃድና ቸርነት አሁን የለማት ስራው በመንቀሳቀሱ ምክንያት ደግሞ መጥቻለሁ كبر لمدان هرمي هون اغزير نامس كنو هون اغزير يتمسك كنو هون مكنياتهم ايهي عطر متات ارال لبتان دي كاتي درال كا كاتي درالو غارا يميهد عطر لمات ياسفر لغوال انا كا زي كاتي درال مرق عطبوهالا ودز اندن غوانو يغزير فقادنا በወቅቱ ያለውን ችግር እግዚአብሔር አስወግዶ አሁን ደግሞ የልማት ኮሚቴ ተቋቁሞ ስራ ለመስራት ለመንቀሳቀስ ስለጋበዛችሁኝ አመሰግናለሁ አብረን እንሰራለን ችግር የለም እግዚአብሔር የተመሰገነ ይሁን አው እንግዲህ በመጀመሪያ እግዚአብሔር ከጣዖት ቤት አውጥቶ እግዚአብሔር ይህንን ቤተ ክርስቲያን ላቆመልን አምላክ ክብር ምስጋና ይደረሰው ታቆታላችሁ እኔ መጀመሪያም ስመጣ በዚህ በኩል ያለው ጣዖት ቤት ነው እዚህ ቤት ያመጣኝና አሁን የለም መቼም አይደል አለ ርዝራጁ አለ እግዚአብሔር ያስወግደዋል ዋናው ግን እግዚአብሔር ቤት በመግባታችሁና ጣዖቱን እግዚአብሔር ገፍቶ ቅዱስ ገብርኤል በኃይሉ አናቱ ላይ ስላቆመልን ክብር ለመድኃኒዓለም ይሁን እግዚአብሔር የተመሰገነ እና እንደ እግዚአብሔር ፈቃድና ቸርነት አሁን ደግሞ ቤተክርስቲያኑን ማስከበር ባጥር በመጠለያ ውብ የሆነ ስራ መስራት ይሄን ለመስራት ደግሞ ሁላችን መረባረብ አለብን በውጭ በመላው ዓለም ያላችሁ አሁን በቀጥታ በእማማ ሚዲያ በእማማ ቲቪ እና በወንጌል አላፍርም ፌክስቡክ ላይ በቀጥታ እየተከታተላችሁን ያላችሁ በፌክስቡክ ላይ ያላችሁም በዩቲዩብ ላይ ያላችሁም በእማማ ሚዲያ እና በእማማ ቲቪ እንዲሁም በኦቲሲ በቴሌቪዥን እንግዲህ በቀጥታ ታያላችሁ አሁን የምንገኝበትን ቦታ ነግራችኋለሁ ሁላችሁም ቤተክርስቲያኑ እስከዛሬ ድረስ አጥር የለውም የለማት ቦታ የለውም ስለዚህ አሁን ይህንኑ ስለተፈቀደላቸው የምንገኘው ዓለም ባንክ ደብረ ብርሃማ ቅዱስ ገብርኤል ካቴድራል ቤተክርስቲያን ነው የምንገኘው በዚህ በአየር ጤና ዓለም ባንክ ታውቁታላችሁ ስለዚህ በዓለም በአየር ጤና ያለው ዓለም ባንክ በስተጀርባ በአደባባው በስተጀርባ ያለው ዓለም ባንክ ደብረ ራማ ቅዱስ ገብርኤል ካቴድራል ቤተክርስቲያን ነው የምንገኘው እንግዲህ የልማት ኮሚቴው ሁለት የባንክ ቁጥሮችን አስቀምጧል በዚህ የባንክ ቁጥር የቅዱስ ገብርኤል ወዳጆች እጃችሁን እንድትዘረጉ ያሳስባል የልማት ኮሚቴው ሪፖርቱን ሰምታችኋል የሚያስፈልገውን ነገር ሰምታችኋል ስለዚህ የሂሳብ ቁጥሩ ሁለቱም አባይ ባንክ ነው ሁለቱም እሺ ሁለቱም አባይ ባንክ ነው 14 72 11 96 44 81 00 11
እደግመዋለሁ 14 72 11 96 44 81 00 11 ወይም 14 72 11 96 44 81 00 16 متቀየረው 11 እና 16 ብቻ ናቸው የሚቀያየሩት ስለዚህ አንድ ነው ወይንም በ16 ወይንም በ11 ሁለት ጫፍ ላይ ያሉት ማለት ነው ከኋላ ያለው አንድ አይነት ሆኖ ጫፍ ላይ ያሉት ግን ይቀያየራሉ ደግመዋለሁ 14 72 11 96 44 81 00 16 በዚህ በቀጥታ በኦንላይን የምትከታተሉ የደብረ ራማ ቅዱስ ገብርኤል ካናዳም ያላችሁ አሜሪካም ያላችሁ አረብ ሀገርም ያላችሁ አውሮፓም ያላችሁ ሁላችሁ በዚህ በተለይም በዚህ በአካባቢ ያላችሁ በውጪ የምትመለከቱና በቤታችሁ ሆናችሁ ደግሞ ዙ በቤታችሁ ሆናችሁ የምትከታተሉ ይህንን ቤተክርስቲያን ለመርዳት አሁን በቀጥታ ስርጭት እየተካሄደ ነው ያለው ሌላው ለሱ ስጡት እቺ ባንታ ወስል ባንታ ስልክ ለማህሌት ላክላትና ስሙ ነው አርክና ላክላት ማህሌት ዘት አስተካክል እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት አሁን በቀጥታ ነው የሚተላለፈው የሚቀጥለው ምንድነው ብያችኋለሁ በየሳምንቱ ረቡ ማታ ከ2 ሰዓት ተኩል እስከ 3 ሰዓት አሙስ ቀን ከ9 ሰዓት ተኩል እስከ 10 ሰዓት እየተከታተላችሁ እንደሆነ ይገባኛ መታቁ ልንወሩ ትችላላችሁ ማታቁ ደግሞ ከዛሬ ጀምሮ እንድታውቁ ተነተነጎዳ በ21 ጀምራችሁ እንድታዩ ምን ቴሌቪዥን ላይ ነው ያልኳችሁ እ አው የማማ የቲቪ የማማ ቴሌቪዥን የማማ የኛ ፕሮግራም የሚካሄድበት ቴሌቪዥን ግን ምን ላይ ነው ብያችኋል ኦቲሲ ባሉስ ኦቲሲ ወይም የኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን አላችሁ አይደለ የኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን ላይ አላችሁ አይደለ እዛ ላይ ረቡ ማታ ከ2 ሰዓት እስከ 3 ሰዓት ነው የሚተላለፈው አሙስ ደግሞ ቀን ከ9 ሰዓት ተኩል እስከ 10 ሰዓት ነው የሚተላለፈው ማለት ነው ገብቷችኋል አዎ እዛ ላይ የማማ ቲቪ ይመጣል ማለት ነው አሁን እጃችሁ ላይ ደግሞ ሰብስክራይብ ማድረግ ትችላላችሁ YEMM በሉና ሚዲያ YEMM ስልካችሁ ላይ ካለ አሁን ቀጥታን መከታተል እንድትችሉ ሰብስክራይብ አድርጉት YEMM ሚዲያ ወይም የእማማ ሚዲያ ብላችሁ ስልካችሁ ላይ ሰብስክራይብ አድርጉት እና ቅዱስ ገብርኤልን እንድታስተዋውቁ ሼር ማድረግ ለምታውቁት ሰው ሁሉ ሼር አድርጉት ሼር አድርጉት በቴሌግራም በዋትስአፕ ሼር አድርጉት ስለዚህ YEMM ወይንም የእማማ ሚዲያ ብላችሁ ስትገቡ ቀጥታ አሁን የሚተላለፈው ታገኛላችሁ ማለት ነው ሌላው ሁለት አይነት መጽሐፍቶች አምጥቼላችኋለሁ ሁለት አይነት መጽሐፍቶች አምጥቼላችኋለሁ አንደኛው መጽሐፍ የሰባቱ ጊዜያት ጸሎት ይባላል የሰባቱ ጊዜያት ጸሎት 50 ብር ነው የሚሸጠው በየሶስት ሰዓቱ መጸለይ አለባችሁ በሁለት ቋንቋ ነው የተዘጋጀው በእንግሊዘኛና በአማርኛ ቋንቋ ነው ስለዚህ በእንግሊዘኛና በአማርኛ ቋንቋ ነው ዳዊትና መጽሐፍ ቅዱስ ነው መንገድ ስትሄዱ የሚደገማለ ስትተኙ የሚደገማለ ስትነሱ የሚደገማለ ሰባት ጊዜ ነው የምትጸልዩበት የዘወትር ጸሎት አለው ጭንቀት ፈተና ሲገጥማችሁ የምትጸልዩት አለ ለመካኖች የሚጸለያለ ሁሉም በአጠቃላይ ከመጽሐፍ ቅዱስና ከዳዊት ነው እሱን 50 ብር በመግዛት ጸልዩ 50 ነው የሰጠኋቸው 50ው በ50 ብር ሲሸጥ 2500 ብር ያወጣል
ሁለተኛው ደግሞ መልካም ስራ ለመስራት አትታክቱ ሚል ነው። እስቲ ባልሁላችሁ መልካሙን ስራ ለመስራት ባሉስት አትታክሉ። ርዕሱ እሱ ነው። በሁለት ቋንቋ ነው የተዘጋጀው፣ በአማርኛና በኦሮምኛ ቋንቋ ነው። ኦሮምኛም የሚችሉ ማንበብ ይችላሉ። ስለዚህ በአማርኛና በኦሮምኛ ነው ያለው። በአጠቃላይ ስለ እምነት መሰረት የያዘ እውቀት እንዲኖራችሁ 100 ብር ነው የሚሸጠው። ላው ላይ ዋጋዎቹ ከጀርባው አሉ። ኦሮምኛውና አማርኛው 100 ብር ነው የሚሸጠው። እሱ ደግሞ 50 ነው። 100 በ100 ብር ሲሸጥ 5000 ብር ያወጣል። ጠቅላላ የሁለቱ መጽሐፍ ሽያጭ 7500 ብር ያወጣል። ገቢው ለቅዱስ ገብርኤል እንዲገባ ሰጥቻለሁ። አመሰግናለሁ። አዎ የመጽሐፉ ሽያጭ ስጦታ ነው። ቀረጻው ስጦታ ነው። አገልግሎቱ በነፃ ነው። ሁሉ እኛ ተጋብዘን በሄድንበት ቤተክርስቲያን ምንም አይነት የምንወስደው ነገር የለም። ሰጥቶ አገልግሎ መሄድ ነው። ክብር ለመድኃኔዓለም ይሁን። እንግዲህ 45 ዓመት አድርገናል። እግዚአብሔር የተመሰገነ ይሁን። በዛ አገልግሎት 45 ዓመት በዚህ መድረክ አቁሞናል። ክብር ለሱ ይሁን። እግዚአብሔር የተመሰገነ ይሁን። በዚህ ጉዟችንም 1100 ቤተ ክርስቲያን አሰርተን ለአገልግሎት አውለናል። እግዚአብሔር ይመስገን። አሁን ደግሞ 75 ቤተ ክርስቲያን እየተሰራ ነው ያለው። እግዚአብሔር ተጠናቆ ደግሞ እሱንም ለአገልግሎት እንዲያውልልን የአምላካችን ቅዱስ ፈቃዱ ይሁን። አሁን ደግሞ እንግዲህ እዚህ ለጀመርነው ልማት ዛሬ ብቻ ሳይሆን ዛሬ በእርግጥ ስራ ቀን ነው። አንድ እሁድ ደግሞ ፕሮግራም ይዘን ከአባታችንም ከኮሚቴውም አንድ እሁድ ቀን ጥሩ እሁድ መርጠን ፕሮግራም ይዘን ሰፊ ስራ የምንሰራበት በቴሌቪዥኑ በእውነት ካስተዋወቅን በኋላ መተን አንድ ጊዜ እንሰራዋለን። ክብር ለመድኃኔዓለም ይሁን። እግዚአብሔር ያውቃል። ስለዚህ እግዚአብሔር ያውቃል። አሁን ለትንሽ ደቂቃ ወደ ትምህርት እንሄዳለን። ማን ያስተምረ? እግዚአብሔር ያስተምረናል። ወንበር አድርገው አረፍ ይበሉ። ችግር የለም። እኔ በሉ እስቲ በእግዚአብሔር ፊት የምቆመው ገብርኤል ነኝ። እስቲ በሉላችሁ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። በዚህ ርዕስ ነው የምንማረው። ምንድን ነው ርዕሳችን? ተናገሩ። ሁላችሁም ድምፃችሁ ከፍ አድርጉን። እስቲ በዚህ በኩል አይሰማኝ? አዎ፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። የሉቃስ ወንጌል ምዕራፍ 1 ቁጥር 18 ጀምራችሁ አንብቡት። የሉቃስ ወንጌል ምዕራፍ 1 ቁጥር 18 ጀምራችሁ አንብቡት። ቅዱስ ገብርኤል በእግዚአብሔር ፊት የቆመው ለምን እንደሆነ ባጭሩ ነግራችሁና ጨርሳለሁ። ለምን ቆመ? በማን ፊት ነው የቆምኩት አለ? በማን ፊት? አዎ ልብ በሉ። ብዙ ሰዎች ይህ አይገባቸው። ይህ ስላልገባን ነው መከራው የበዛብን። ቅዱስ ገብርኤል በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ አለ። ክብር ለመድኃኔዓለም ይሁን። ክብር ለቅዱስ ገብርኤል። አመስግኑ እግዚአብሔርን። በእውነት እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ስለዚህ የሚቆመው ለምንድን ነው ስንል ስለ አራት ነገሮች ቆሟል። ስለ ስንት ነገሮች? ስለ ስንት ነገሮች? ስለ አራት ነገሮች ቆሟል። የመጀመሪያው ለምስጋና ቅዱሳን መላእክት በእግዚአብሔር ፊት ቆመዋል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ለምን ንገሩኝ? ለምንድን ነው የቆሙት?
مصحف ايوب مراف 2 قطران يغزابير ليج لمسغانا يغزابير ليجوج قدسان ملائك لمسغانا باغزابير فيت قومو يلا قدوس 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 اغزابير صباوت فصوم مولو سمايات ومدره قدسات سباتيكا ايالو ليليتنا كان يميامسغنوت قدسان ملائك تناچو دسي بلاچو كبل لمدان العالم يون قدسان ملائك يمجمري اسراچو اغزابيرن مامسغدن مندنو سراچو مندنو سراچو يرينا ان انت سرا مندن لمندنو يتفطرنو نغرو ايولاچو يملائك كله على قاسمون تاوقالاچو ما نوسو ها ما نوسمو ساتنا ايلي بالا يملائك كله على قايه نبر ما نوسمو نغرو ساتنا ايلي بالا يملائك كبر كله مقرشوا على يالچو فيدلنا ايل بالوستيولاچو ኤል ባሉስቲ ኤል ማለት ኃያል አምላክ ማለት የቅዱሳን መላእክት ግርማ ሞገሳቸው የቅዱሳን መላእክት ክብራቸው የመላእክት ክብራቸው አዎ አሸናፊነታቸው ኃይላቸው ያለው ኤል የሚለው ላይ ኤል ማለት ኃያል አምላክ ማለት በዚህ አሸናፊዎች ናቸው በዚህ ኃያላን ናቸው በዚህ አዎ እግዚአብሔር አክብሯቸዋል ለኔና ለናንተም የከበርንበት ስም እግዚአብሔር ሰጥቶናል እስቲ ክርስትና ስም ያላችሁ እጃችሁን አሳዩ ክርስትና ስም ያላችሁ የሌላችሁ እንዳታወጡ ኃይለ ገብርኤል ወልደ ማርያም ገብረ ማርያም ኃይለ ኢየሱስ ወልደ ኢየሱስ መቅደሰ ማርያም አላችሁ አይደለ ክብር ለመድኃኒዓለም ይሁን የናንተ የከበራችሁበት ስም ደግሞ ክርስትና ስማችሁ ነው ገብታችኋል ያከበራችሁ ክርስትና ስማችሁ ነው ወልደ ማርያም ገብረ ማርያም ወለተ ማርያም ወለተ ገብርኤል ኃይለ ገብርኤል ተብላችሁ የከበራችሁበት የማይሞት ስማችሁ ይሄ ክርስትና ስም ነው ቅዱሳን መላእክት ደግሞ የከበሩት በምንድን ነው አልኳችሁ ኤል በሚለው ስለዚህ ሳጥናኤል የመላእክት ሁሉ አለቃ ነበር እስከወደቀበት ድረስ የሚካኤል የገብርኤል ሁሉ አለቃ ነበር ክብር ሰጥቶት ኃይል ሰጥቶት ስልጣን ሰጥቶት ያስቀመጠው መልአክ ግን አዎ የእግዚአብሔርን ህግ ሳይፈጽም ቀረ ለእግዚአብሔር ሳይታዘዝ ቀረ ትዕቢተኛ ሆነ ኤል ተወሰደበትና ሰባት የወደቀ ስም ተሰጠው ስንት አልኳችሁ እ ሰባት ይወደቀ ስም ተሰጠ የሚገርም እግዚአብሔር ጸጋውን አይወሰድባችሁ እግዚአብሔር በረከቱን ያድላችሁ እግዚአብሔር የተሰጣችሁን ጸጋ እግዚአብሔር ገፉ አይወሰድባችሁ ሳጥናኤል የመላእክት ሁሉ አለቃ ከእግዚአብሔር ቀጥሎ የነበረ ስልጣን የተሰጠው መልአክ ወደቀና የሞተ ስም ተሰጠው ትንሣኤል የለው ምረት የለው ይቅርታ የለው የዘላ ለዘላ ድድቅ ጨለማ የተጠበቀለት የሞት ስም ተሰጠው ሰባቱን ስም እነግራቸዋለሁ ለሳጥናኤል የተሰጠውን ስም ከወደቀ በኋላ በትዕቢት ከወደቀ በኋላ ስልጣኑን ከተገፈፈ በኋላ ወደ ምድር ከተጣለ በኋላ ሰባት ስሞች አሉት ዲያብሎ አስበሉስቲ ዲያብሎ አስበሉ በዚህ ስም የሚጠራ ሰው አለ ዝውስት እ አለ ለምን ስለወደቀ ነው አንድ ዲያብሎስ ይባላል ሁለት ሰይጣን ሰይጣን ዝውስት ወይዘሮ ሰይጣን የሚባል ሰው አለ እ አለ ለምን ይወደቀ ስም ስለሆነ ሶስተኛ ስም አጋንንት አጋንንት
زوست أغانين تمي بال سوال لمن يودك اسم سلوان أراتني اسم زندو زندو مي بال ما شاء ماتو زندو مي بال سو ما شاء ميل ألا سنتني اسم نو أرات زندو أراتن أم مستني أو إبان إبان ويزروا باب مي بال ألا يلا ما دل لمن سلو الدك سنتني اسم نو أمست سدستني اسم أوري ويزروا أوري أتو أوري مي بال سوال ألا وينكر لمن سلو الدك سبعتني اسم أنك واي استقبل أنك واي بالوست أنك واي بالوست ويزروا تنقاي ميبال سوالن اتو تنقاي ميبال سوال يلم لمن سلوتك ايه كودك اوهالا اغاننتو كسلطانو كودك اوهالا ايه سبات اسم نيت تسطو ديابيلوس شيطان اغانن زندو اباب اوري تنقاي ميبال اسم تسطو زاري تنقايوچ حالو تنقاي ميبالوت أنك واي مالتنا أنك ينفس أنك مالتنا ينفس وتمد مالتنا نفس ودك هنم ميأوردو أنك وايوش بالانو زارانغاش وش مالتنا قبتوا شو بزسم يتارل بس ما يبلوستي سالف هنا ملاكتم كزن روجار تواجو على شالاتشو ودمدرم تتعالى يوندم وشم كاساشون إلى راي يوحنس مرافع سرولت كتر سباتل عال شالاتشو ميكالنا جبريل بطورنا تال شالاتشو كبلا مدانا يوحنس بكدوس ميكال مرينت بكدوس جبريل ترادينت انو بسماي سلفي نبرو اغاننتون ساتنا إلن ودمدر تالوت إلى አልቻላቸው ሚለ ከዚህ በኋላ የወንድሞች ከሳሽ ዛሬ የኔና የናንተ ከሳሾች እነዚህ አጋንንት ናቸው የኔና የናንተ ከሳሾች የኔና የናንተ ጠላቶች ዛሬ ዳቢሎስ ሰይጣን የተባለው ነው ዛሬ እኔና እናንተ እሚያዋርደው ያለ ያ ከሳሽ ጠላት ሰዎች ሰው ጠላት አለኝ ይላሉ የሰው ጠላት የለም አለን አለን የነገሩኝ የሰው ጠላት የለም ሰው ያለው ጠላት ሰይጣን ገብታችኋል እግዚአብሔር ይጠብቃችሁ ስለዚህ በሳጥናኤል ቦታ ማን ተሾመ ነገሩኝ እ ቅዱስ ሚካኤል ክብር ለመድኃኒዓለም አመስግኑ ሰባት ሊቃነ መላእክት ተሾመዋል ሰባት ሊቃነ መላእክት ተሾመዋል የመጀመሪያው ሚካኤል ነው ሁለተኛው ገብርኤል ነው ሶስተኛው ሩፋኤል ነው ከዛ እንደዚህ ያለ ይቀጥ ሰባት ሊቃነ መላእክት አዎ ሰባት አለቆች ማለት ነው እነዚህ ተሾመዋል ክብር ለመድኃኒዓለም ይሁን እግዚአብሔር የተመሰገነ ይሁን ከዚህ በኋላ አሁን ሳጥናኤል ሲወድቅ ሲጣል ማን ተሾመ ነው ለምስጋና በሳጥናኤል ቦታ የተሾመው ሰው ነው يسعدنا إلين مسغانا يتركبو ساونو أو إنيا إنينا نانتا كدوس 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 بلن إندنا مسغنو زتنا زتنو نقدر ملايك تسغنو عصرنا وين متونا يهونو عدامنو كبل لمدان هلميون زيابير يكبرو يسوكون زيابير يكدسو زيابير كفيا درقو زيابير يليو لمسغانو لما عدريو قدس ما هدرو لقول بلو اغزابير ما دريون قدس اكبر لي تبلو يتمرت اسو نو دس يبلاچ كوب لمدان يالمي او اون اندز من ترامسو يال سراچن گبتن اكو نو يال سراچن گبتن يال تسطنن سلام مسرا نو انج اغزابير انين انا نانتن اكبرال على اكبرم نغروي اكبرال ايولاچو اوري زفطرت ميراف ان قطر 26 اغزابير بلوا بكاجو اغزابير
እግዚአብሔር በመልኩ ሰውን ፈጠረው ይላል በመኑ ሰው ማንን ይመስላል ሰው ማንን ይመስላል እግዚአብሔር ማንን ይመስላል ሰው እስቲ ተመልከቱ አስቡት እስቲ እግዚአብሔርን የሚመስል ሰው በእግዚአብሔር አምሳልና አራያ የተፈጠረ ሰው እርስ በርሱ ይበላላል እንዴ እርስ በርሱ ይበላላል እርስ በርሱ ይገዳደላል እርስ በርሱ ይሰራረቃል እርስ በርሱ ይጠፋፋል እስቲ ተመልከቱ እግዚአብሔርን እግዚአብሔር ይወገዋል እንዴ እስቲ ንገሩኝ እ እግዚአብሔርን እግዚአብሔር ይወገዋል እግዚአብሔር እግዚአብሔርን ይዋጋዋል ንገሩኝ እ እርስ በርሱ የምትለያይ መንግስት አትጸናም ይላል እኛ እርስ በርሳችን ብንከባበር ኖሮ እርስ በርሳችን የተሰጠንን ምስጋና ያቀርብ እንደ መላእክት ቅዱስ ቅዱስ እያልን ብንኖር ኖሮ እግዚአብሔር በእውነት በማዕረግ በክብር በልዕልና በማዕረግ አስቀምጦናል ደስ ይበላችሁ ክብር ለመድኃኔዓለም ይሁን በማዕረግ ከፍ አድርጎ አስቀመጠ ወገኖች ያለ ስራችን ግን ገብተን ያለ ስራችን ገብተን እርስ በርሳችን እየተበላላን ነው ቅዱስ ገብርኤል ያቆመልን ስለዚህ የመጀመሪያው ሰውና ቅዱሳን መላእክት ለምስጋና ተፈጠሩ ደስ ይበላችሁ ክብር ለመድኃኔዓለም ነው በእግዚአብሔር ፊት የሚቆም ቅዱሳን መላእክት ናቸው በእግዚአብሔር ፊት የሚቆሙት ቅዱሳን መላእክት ናቸው በእግዚአብሔር ፊት የሚቆሙት ሰዎች ናቸው ልጅ ሆይ በሉ እስቲ ሰው ሁን ምን ሆን ሰው ምን ሆን ከበእግዚአብሔር ፊት እንቆማለን ሰው ያድርገን እግዚአብሔር ልጅ ሆይ ሰው ሁናል ሰው መሆን አቃተን ወገኖቼ ልብ አምላክ ዳዊት ሰው እኮ ነው ልጁን ሲመርቀው ግን ሰው ሆናለው የሰው አውሬ ስላለ ነው የለም የለም አለ ነገሩ የሰው አውሬ ስላለ ልጅ ሆይ እባክህ ሰው ሁናል ሰው እንሆን እስቲ እግዚአብሔር እንደፈጠረን ሰው እንሆን እግዚአብሔርን እንዳከበረን ክብረን እንገኝ በእውነት ስለዚህ ቅዱሳን መላእክት የመጀመሪያ ስራቸው ቅዱስ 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 ይያሉ አዎ በመንበረ ጸባኦት ፊት ቆመው እግዚአብሔርን ያመሰግኑታል ከፍ ያደርጉታል በእውነት ድምጻቸው እንደ ነጎድጓድ ድምጽ ነው ይላል በእውነት እግዚአብሔር ይሄ ድምጽ ሰለቸኝ አላለ ይሄ ማዕረግ አይ ለኔ አያስፈልገኝም አላለ አመስግኑኝ ነው ያለው እግዚአብሔር ክብር ለመድኃኔዓለም ይሁን እኛም ብናመሰግነው እንከብራለን እንኖራለን በህይወት ለመኖር በመስጋና ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ምድር ላይ ብቻ እንዳይመስላችሁ ለዘላለም እያመሰገነው እንደምንኖር ተጽፎልናል የሉቃስ ወንጌል ምዕራፍ 20 ላይ ስንመለከት እንዲህ ይላል አንድ ሴት በእኛ ዘንድ ነበረች ሰባት ወንድማማቾች አገቧት አሁን በመንግስተ ሰማያት ለማን ትሆናለች ብለው ጌታ ሰዱቃውያን ጠይቀውት ነበር በዚህን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አላቸው እናንተ ሰው በህይወት ሳለ ይበላል ይጠጣል ይተኛል ይነሳል ይወልዳል ይዋለዳል ይበዛል ከሞተ በኋላ ግን እንደ መላእክት ሆኖ ይኖራል አላቸው ክብር መስጋና ለመድኃኔዓለም ሰው ከሞተ በኋላ እንደምን ይሆናል ንገሩኝ መላእክት የጾታ ልዩነት አላቸው የላቸው ልብ በሉ የጾታ ልዩነት መላእክት የላቸው መላእክት ረቂቃን ናቸው እንደ እሳት እንደ ነፋስ የረቀቁ ናቸው ነፋስ ሲነፍስ ታያላችሁ ግን ጥቁር ይሁን ቀይ ምን አታውቁትም አይደለም ወገኖች እሳት ሊዳሰስ ሊጨበጥ አይችልም እንደ እሳት እንደ ነፋስ ነው የቅዱሳን መላእክት ባህሪያቸው ማለት ነው ስለዚህ ረቂቅ ናቸው ሰውም ከሞተ በኋላ መጋባት መዋለድ መብላት መጠጣት ኃጢአት መስራት የለም እንደ ቅዱሳን መላእክት ሆነው በቀኝ ከኔ ጋር ነግሰው ይኖራሉ አላችሁ ደስ ይበላችሁ ክብር ለመድኃኔዓለም ከክርስቶስ ጋር መንገስ አቤት ክብር አቤት ክብር ልብ አምላክ ዳዊት ሰው ክቡር ሆኖ ሳለ አዎ ሰው ክቡር ሆኖ ሳለ
ሰው ታላቅ ሆኖ ሳለ ከመላእክት ጥቂት አሳነስከዋል። አዎ እንደ መላእክት ክብር ነው እንደ መላእክት የበቃ ነው ግን በሁለት ነገር ደግሞ አነሰ በመብላቱ በመጠጣቱ ኃጢያት በመስራቱ በመባዛቱ አዎ አዎ ለቅዱሳን መላእክት የኃጢያት ባህር አይስማማቸው አዎ አይሞቱም አያገቡም አይዋለዱም አይበሉም አይጠጡም ቅዱሳን መላእክት እኔ ደግሞ እኔና እናንተ ደግሞ አፈርና ውሃ አለብን አዎ ካፈር ከውሃ አራት ባህሪ ሰው ነው ሁለት ባህሪው ደግሞ መላእክት ናቸው ስለዚህ በመብላታችን በመጠጣታችን ኃጢያት በመስራታችን ከኃጢያት ጋር በመኖራችን ከመላእክት ጥቂት አሳነስከው የሆነው ሆኖ የመላእክትን ዘር አልነሳም ከመላእክት ጋር አይደለም የተዋሃደው ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢያት ታጠቀው ከወደቀው ከተጣለው አዎ ፍጹም ሰው ፍጹም አምላክ ሆኖ ጌታ ኢየሱስ ክርስቶስ ወደኔና ወደናንተ መጣ ደስ ይበላችሁ ቆም ለብዳና አዎ ፍጹም ሰው ፍጹም አምላክ አዎ የመላእክትን ሳይሆን አዎ የአዳምን ዘር ነሳ ነው ያለው አዎ ምርጥ ከሆነችው አዎ ምርጥ ዘርን ባያስቀርልን ኖሮ አዎ ምርጥ ዘርን ባያስቀርልን ኖሮ እንደ ሰዶምና ገሞራ በመሰልን አለ ኢሳይያስ አዎ እውነት ነው እውነት ነው ምርጥ ዘር ድንግል ማርያም ናት ክብር ለመድኃኒዓለም ይሁን ልዩ ናት አዎ ልዩ ናት ማርያም በሉስ ይውላችሁ ማርያም በሉስ ማርያም ማለት የእግዚአብሔር ስጦታ ማለት ነው ክብር ለመድኃኒዓለም ይሁን አዎ ዲያብሎስ እንዳይነጥቃችሁ ስጦታ እኮ ነው ወገኔ ብዙ ሰዎች እኮ ብዙ ስጦታ ተሰጥቷቸዋል ግን ጥለው ሄደዋል ላሪዮስ ጥሩ ዕቀት ተሰጥቶት ነበር አዎ ዓለምን መመራመር እግዚአብሔርን ማወቅ ሊቅ ነበር ይላል አሪዮስ ግን ምርምሩ ተወሰደበትና ወልድ ፍጡር አለ መጨረሻ ላይ ወልድ ኢየሱስ ክርስቶስ ሰው ነው ወደሚል ሄደ ያን ጊዜ ወደቀ ዕውቀቱ ተወሰደበት አንጀቱ ተዘርግፎ ሞተ ይላል ወገኔ ይሁዳ ከአስራ ሁለቱ ሐዋርያት ተመርጦ ነበር ከአስራ ሁለቱ ሐዋርያት አንዱ ነበር ሙት እስከ ማንሳት አጋንንት እስከ ማውጣት አዎ ከጌታ ኢየሱስ ክርስቶስ ጋር በማዕድ መቀመጥ ሥልጣን ተሰጥቶት ነበር ነገር ግን ወደ ገንዘቡ አደላና በሰላሳ ብር ሸጦት ሄደ ጌታን ይሁዳም ዛፍ ላይ ተሰቅሎ ማታ አንጀቱ ተዘርግፎ ሞተ ከዛፉ ላይ ወድቆ ይሄው ነው እግዚአብሔር መስጠት ይችላል አይችልም አዎ ሰዎች ወርቅና ብር ይለምናሉ ሰዎች ሌላ ሌላ ቁሳቁስ ስጦታ ይፈልጋሉ ወገኔ እግዚአብሔር የሚሰጠው ግን ትልቅ ነገር አለ ጸጋ ይሰጣል እስቲ በሉ ጸጋ የሞላብሽ በሉ እስቲ ጸጋ የሞላብሽ ማርያም ሆ ደስ ይበልሽ አለ ቅዱስ ገብርኤል ክብር ለመድኃኒዓለም አዎ ምን የሞላብሽ አለ ይሄ መልአክ እኮ ነው ይሄ ቅዱስ ገብርኤል እኮ ነው ምን የሞላብሽ አለ ንገሩኝ እስቲ ንኩላችሁም ተናገሩ ጸጋ የሞላብሽ ተሞላችሁ እኮ በቃ አዎ እግዚአብሔር አይሰፍርም እግዚአብሔር አይቆጥርም እግዚአብሔር ለኔና ለናንተ ጸጋ ይሰጣል ክብር ለመድኃኒዓለም ይሁን ሳንቲም ክፈሉኝ አይልም እግዚአብሔር ወርቅ ስጡኝ አይልም እግዚአብሔር አይን አድርጉልኝ አይልም እግዚአብሔር እግዚአብሔር በጉቦ እግዚአብሔር በመደለ አይሰራም እግዚአብሔር እመኑኝ ብቻ ነው ያለው ምን በሉኝ እስቲ በሉ እመኑኝ ጸጋውን እሰጣችኋለሁ አይሰፍረውም አይቆጥረውም ይሰጣዋል ጸጋ የሞላብሻል ጸጋ የሞላብሽ እሷ ብቻ አይደለችም ኤልሳቤጥም አዎ መንፈስ ቅዱስ ሞላባት ይላል ክብር ለመድኃኒዓለም ይሁን አዎ መንፈስ ቅዱስ ስትሞሉ አይናችሁ ይገለጣል ወገኔ አይናችሁ ይገለጣል መንፈስ ቅዱስ መሞላት ብቻ እኮ ነው የሚያስፈልገው መንፈስ ቅዱስን ስትመሉ አይናችሁ ይገለጣል አዎ ያ የኤልሳቤጥ አይን ተገለጠ ድንግል ማርያም ከልጇ ጋር እንደመጣች አየች እነሆም ድንግል ማርያምን እቅፍ አርጋ አዎ እጅ ስትነሳት ስትሰግድላት መንፈስ ቅዱስ ሞላባት ይላል ክብር ለመድኃኒዓለም መንፈስ ቅዱስ አዎ
በገንዘብ ይገኛል ወገኖች አዎ ታዲያ ጠንቋዮች ይህን ፈልገው ነበር በሐዋርያት ሥራ ምዕራፍ 5 ብትመለከቱት እንዲላል አንድ ጠንቋይ ነበር መሰሪ አዎ ይህ ጠንቋይ በጥንቁልና ብዙ ገንዘብ ይሰበስብ ነበር እና ብዙ ገንዘብ ሰብስቦ ነበርና ጴጥሮስ አጋንንት ሲወጣ ሙት ሲያነሳ የቅዱሳን ሐዋርያትን ጸጋና በረከት አየና የሰበሰበውን ገንዘብ ይዞ ወደ ጴጥሮስ ሄደ ቅዱስ ጴጥሮስ እባክህ እንዳንተ እጄንጭኝ ሙት እንዳነሳ እጄንጭኝ አጋንንት እንደዋጣ ሐሙማንን እንድፈውስ ይህንን ወርቅና ብር ይህንን ገንዘብ ወስደ መንፈስ ቅዱስ ስጠኛለሁ ይገርማል ወርቅ ያለው መንፈስ ቅዱስ ያገኛል ብር ያለው መንፈስ ቅዱስ ያገኛል እባክህ ይህንን ሁሉ ውሰድና መንፈስ ቅዱስ እንዳንተ ቀባኛለሁ የእግዚአብሔርን ስጦታ በል እስቲ የእግዚአብሔርን ስጦታ የመንፈስ ቅዱስን በገንዘብ ስለተመኘህ በሉ በገንዘብ ስለተመኘህ ከነገንዘብህ እግዚአብሔር ያጥፋሃለው ድርቅ አለ እንደ እንጨት ሙትት አለ ክብር ለመድኃኔዓለም ይሁን ገንዘቡን ማልበላ ጸጋውን ማላገኘ ድርቅ አለ ይላል ያን የሰበሰቡትን ገንዘብም ሳይበላው ከዛ በኋላ ጎበዞች እሱን ወስደው ይቀብሩ ነበር ከዛ ሚስቱ መጣች አንቺ ያስቀመጣችሁት ገንዘብ ይሄ ብቻ ነው አላት አው አለች አንቺ በመንፈስ ቅዱስ ላይ ውሸት ተምራችሁ ውሸት ያስተማራችሁ ያ ሰይጣን ዲያብሎስ ጣላታችሁ አንቺም እንደባልሽ ትሞቻለሽ አለ ድርቅ እሷም ከባሏ ጋር ሄዳ ተቀበረች የሐዋርያት ሥራ ምዕራፍ 5ን በደንብ አንብቡት እሺ ስለዚህ ገንዘብ የሚመኝ በገንዘብ በወርቁ ብዛት ሰላምን አገኛለሁ ብሎ የሚመኝ ቢላ ቤት ስላለው ፎቅ ስላለው መኪና ስላለው ገንዘብ ስላለው ወርቅ ስላለው ሰላም አገኛለሁ ብሎ የሚመኝ ከንቱ ነው ይላል አያቸው ሰላም ከየት ነው ሰላም ከየት ነው ፍቅር ከየት ነው ጸጋ ከየት ነው አዎ ከላይ ከአርያም ተላከ ቅዱስ ገብርኤል ክብር ለመድኃኔዓለም ይሁን አዎ ጸጋ የሞላብሽ አለ በቃ ከሰማይ ከአርያም መጥቶ ያን ጸጋ የሞላው ማን ነው ንገሩ ሰው ባለ ጸጋ ነው ወገኔ ሰው ባለ ጸጋ ነው ጸጋ አለው ይሄ የለበሳችሁት ነጠላ አይደለም የሚሞቃችሁ እሺ ይሄ ነውር መሸፎኛ ነው እሺ አዎ ውስጥ ያለው ጸጋ ነው ያለው አዎ እንድትበሉ እንድትጠጡ እንድትኖሩ በጸጋ በኃይል እንድትኖሩ በበረከት እንድትኖሩ የሚያረጋችሁ ያ ከላይ የሚሰጠው ጸጋ ነው ክብር ለሱ ይሁን አባካችሁ አመስግኑልኝ አዎ እግዚአብሔር ሆይ በሉ እስቲ እግዚአብሔር ሆይ ተሰጥቶ የማያልቀውን የማይቆጠረውን የማይሰፈረውን ያንን ጸጋ ለቅዱሳን የሰጠውን ለኔም ሰጣይ ባሉ ክብር ለመድኃኔ ዓለም አዎ እስቲ ሱካለ ችግሬ እሱ ካለ አይኔ ጋር አይናችን ይገለጣል ለዚህ ነው ቅዱሳን መላእክት ቆመው ዛ ያመሰግኑታል ማንን እኔና እናንተ እናመሰግነዋለን አንዱ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ሲል ለምስጋና ሁለተኛው ለተልእኮ ለምንድን ነው ነገር ለምንድን ነው እስቲ በሉ ሁላችሁ ለተልእኮ በሉ እስቲ ማን ነው የሚልከው ነገር ላኪው ማን ነው ተላኪው ማን ነው ቅዱሳን መላእክት በሉ እስቲ አዎ ላኪው እግዚአብሔር ነው እሚላኩት ቅዱሳን መላእክት ናቸው አቤት እናንተም ለመታዘዝ ብትበቁ በቅዱሳን መላእክት ያድናችኋል እግዚአብሔር ክብር ለመድኃኔዓለም ይሁን አዎ ቅዱስ ገብርኤል ታጥቆ ቆሟል ቅዱስ ሚካኤል ታጥቆ ቆሟል ለተልእኮ ተዘጋጅቶ ቆሟል እንደው
ወታደር ታጥቆ ቆሟል ወታደር ወደ ተላከበት ለመሄድ ታጥቆ እንደሚዘጋጅ ተዘጋጅቶ እንደሚቆም ሁሉ መላእክትም በእግዚአብሔር ፊት ተዘጋጅተው ቆመዋል ወደ ተላኩበት ይሄዳሉ አጥፉ ሲባሉ ያጠፋሉ አድኑም ሲባሉ ያድናሉ ቅዱሳን መላእክት ከሚያድነው ያድርገን እግዚአብሔር አናንያ ዛሬ አብደናጎ ሶስቱ ወጣቶች አናንያ ዛሬ ሚሳኤል የተባሉት እነዛ ሶስት ወጣቶች ወደ እሳት ሲጣሉ ማን ነው የተላከው ንገሩኝ እነዚህ ወጣቶች እግዚአብሔር አገልጋይ ናቸው እነዚህ ወጣቶች እግዚአብሔር ባሪያዎች ናቸው እነዚህ ወጣቶች በእግዚአብሔር ፈቃድና ቸርነት አዎ የጸኑ ናቸው ወገኖች በቤተ መንግስት እያሉ የቤተ መንግስትን ማዕረግ ስልጣን መብልና መጠጥ ይለስጋ የሚሆነው ስልጣን አንፈልግም ያሉ ወጣቶች ክብር ለመድኃኒዓለም ይሁን እግዚአብሔር ይመስገን እናቶቼ አባቶቼ እህቶቼ ወንድሞቼ አው የሚሳኤል እነዚህን የመሰላችሁ ወጣቶች በእናንተ እግዚአብሔር እንዳይነቀፍ መጠበቅ ያስፈልጋችኋል ስማችሁን ጠብቁ ህይወታችሁን ጠብቁ እነዚህ ሶስት ወጣቶች በቤተ መንግስት ነው አንብ ያሉት አንተ ገና ቤተ መንግስት ሳትገባ ጫት ቤት ገባ አንተ ገና ቤተ መንግስት ሳትገባ ሽሻና ሽሻ ተጫወተብህ አንተ ግን ወንድ ለወንድ እየተጋባ ግብረ ሰዶማዊ አንተ ማልክ ያውሬው ምልክት በግንባር ላይ ተጻፈ ያውሬው ምልክት በእጅ ላይ ተጻፈ አው ጸጉሩን እያሳደገ ሰውነቱን እየተነቀሰ እኔ ወጣት ነኝ ደሞ መስቀሉን አርጋል ወገኔ ደሞ ክራስራህ ወገኔ እግዚአብሔር ባንተ የሚነቀፍበት ያውሬው ምልክት በስምንተኛው ሺ በእጃቸው በደረታቸው በጀርባቸው በግንባራቸው ይሳላሉ ይላል ዘንዶውን እየተሳለ መጣልሽ ልጅሽ እባቡን እየተሳለ መጣልሽ ልጅሽ ወገኔ ጸጉሩን አንጨፍሮ መጣልሽ ልጅሽ ጫት እየቃመ መጣልሽ ልጅሽ አዎ ፍራሽ ጎዝጉዞ ጫት ሲቅም የሚውል ሽሻና ሽሻ አሽሽ ሲቅም የሚውል እንዳይነ ይሄ ነው እግዚአብሔርን የሚያስመሰግነው ይሄ ነው መልአክ የሚላክለት ወገኔ ይሄ ነው እነዛ ቅዱሳን እነዛ ሶስት ወጣቶች ግን አዎ ጫት የለም ሲጃራ የለም አዎ ግብረ ሰዶማያን የለም ስልጣን የለም መብል መጠጥ የለም አዎ የዛሬው ወጣት በልቸው ልሙት መዝናናት አለብኝ ጊዜ ነው ወክለን መዝናናት ምንድነው መብላት መጠጣት መደነስ መዘሞት መጨፈር ትቦ ውስጥ ማደር ሰካራም መሆን ምን ማለት ወገን ይሄ አይደለም ስለዚህ ቅዱስ ማሆነስ እግዚአብሔር በአንተ እንዳይነቀፍ ተጠንቀቃል እነዚህ ሶስት ወጣቶች አዎ መልአኩ ቅዱስ ገብርኤል በእሳቱ ሲጣሉ መጣ ወረደ ክብር ለመድኃኒዓለም ይሁን ፈጥነ ነዛ ስሜን የሚጠሩ በእኔ ያመኑ እንድናለን ስጋችን ይቃጠል ነፍሳችን ይዳን ብለው ወደ እሳት የተጣሉ ልጆች አሉኝ ፈጥነ አድናቸው አለው ቅዱስ ገብርኤልን ክብር ለመድኃኒዓለም ይሁን እየበረረ መጣ ቅዱስ ገብርኤል እሳቱን ሲነካው ውሃ ሆነ ደስ ይበላችሁ ክብር ለመድኃኒዓለም አዎ በቤታችሁ ዛሬ የተቀጣጠለው እሳት በቤታችሁ የጥላቻ እሳት የብሄ የጥላቻ የዘረኝነት እሳት ያጥፋላችሁ ቅዱስ ገብርኤል አዎ በልባችሁ ውስጥ ነክሷል አዎ ዘረኝነት ወገኔ ዘረኝነት ቋንቋ አይደለም ዘረኝነት ቋንቋ አይደለም ቋንቋ መግባቢያ ነው ወገኔ መጠላያ አይደለም መተራረጃ አይደለም መገዳደያ አይደለም ቋንቋ ለመላእክት አላቸው ቋንቋ ለሰው አለው ቋንቋ ለአዋፋት አላቸው ቋንቋ ለእንስሳት አላቸው ሁሉም የሚግባቡበት ቋንቋ አለ ክብር ለመድኃኒዓለም ይሁን እሱ የሰጠው ይሄ ነው ወገኔ ስለዚህ የዘረኝነት የኑሮ ውድነት አዎ የመከራ የስቃይ አዎ ያን እሳት በቤታችሁ ቅዱስ ገብርኤል ያጥፋላችሁ ይዛችሁት ሂዱ ይጥፋላችሁ ወገኔ
ቋጠሯችሁን ቅዱስ ገብርኤል ያጥፋው አው ቋጠሯችሁ ችግራችሁ አልፈታ ያላችሁ እንቋቁልሽ ሆነባችሁን አምላከ ቅዱስ ገብርኤል ተልኮ በቤታችሁ ያለ ሰዓት ያጥፋላችሁ በቤታችሁ ያለውና ሰዓት ያጥፋላችሁ አሜን በሉ አው ያጥፋላችሁ እግዚአብሔር ይመስገን አው ቅዱስ ገብርኤል መጣ እሳቱን አጠፋው ከዛ በኋላ ንሰብሆ ያሉ ከቅዱሳን መላእክት ጋር ሶስት ወጣቶች እግዚአብሔርን ያመሰግኑ ጀመር ክብር ለመድኃኔዓለም ይሁን አው እግዚአብሔርን ማመስገን በሳቱ 33 ጊዜ እየተመላለሱ ቅዱስ ገብርኤልና ሶስት ወጣቶች 33 ጊዜ አመሰገኑት ይላል ደስ ይበላችሁ ክብር ለመድኃኔዓለም 33 ለምን 33 ጊዜ ሆነ ያላችሁ ነው ሰው የሆነው ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ክርስቶስ አዎ 33 ዓመት ከሶስት ወር ተመላልሶ ያድናችኋል ሲላል 33 ጊዜ ተመላለሰ ይላል ክብር ለመድኃኔዓለም ይሁን አዎ አዎ ያን ጊዜ አዎ ቤተክርስቲያን ይዘጋ ጣዖት ይከፈት አዎ ሰው ሁሉ ለጣዖት ይስገድ ብሎ ያወጀው ናቡከደነጾር አዎ አናናዛራ ሚሳኤል የናንተ አምላክ ኃያል ነው የናንተ አምላክ ታላቅ ነው የናንተ አምላክ አሸናፊ ነው የናንተ አምላክ ያው ነው በእውነት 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 የናንተ አምላክ ይባረክ አለ እግዚአብሔር አዎ እግዚአብሔር ይባረካል ልብ በሉስት አዎ እንደዚህ ነው ወጣቱ ትውልድ የተማርከው ይሄንን ነው ያነበብከው ይሄንን ነው ባንተ እግዚአብሔር እንዳይነቀፍ አው ሰርቀህ አሽተገለህ ቀምጣ ዘረኛ አድመኛ ሆነ አው እንዳትገኝ እግዚአብሔር አው አዘዘ ወገኔ አዘዘ እግዚአብሔር ባንተ ሊመሰገን መረጠህ ደስ ይበል ክብር ለመድኃኔዓለም ባንተ መሰገናለሁ አው ሰው ሆነ ስትገኝ ባንተ ይመሰገናል ከፍ ከፍ ይላል ሌልናውን ይሰጣል ግርማ ሞገሱን ይሰጣል ከፍ ያደርጋል አው አባት የበለው ልጄ ይላል ከደስ ይበልህማ ወንድሜ ደስ ይበልሽ እህቴ አው አይዞሽ ልጄ ልጄ ይልሻል አይዞሽ አባት የበለው ምን ብለን እናመስግንህ አሉት እኮ ቅዱሳን ሐዋርያ ምን ብለን አመን ወደን ተከተልን ምን ብለን እናመስግንህ አሉት ብዙ ነገር አልጠየቃችሁ 150 ዳዊት አልጠየቃችሁ ሌሊትና ቀን 24 ሰዓት ቆማችሁ አው አነብንቡ ግን ሰውን ጥሩ አላላችሁ አያችሁ በደቂቃ በሰከንድ ውስጥ የምትጸለይ ነገር ነገራችሁ እስቲ ባሉ ባካችሁ ሁላችሁም ባሉ ከፈሩ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ባሉ ክብር ለመድኃኔዓለም በቃ እኮ ነው ምስጋና ስምህ ይቀደስ ባሉኝ አላችሁ ስምህ ይቀደስ ባሉኝ አላችሁ ቀጥሉ እስቲ ምንድነው የሚቀጥለው ከዚህ በኋላ ልመና ነው ልመና ነው ለምኑ እስቲ ለምኑ ለምኑ ይሰጣችኋል ምን በሉ እስቲ ቆይ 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 የውሸት ጸሎት ጨመራችሁ ቆይ የውሸት ጸሎት ተደባለቀ እግዚአብሔር እውነት አይደለም እኛን የበደሉን አላችሁ አላችሁ እውነት ነው እውነት ነው እኛን የበደሉን ይቅር እንደምንል ይሄ እውነት ነው አሁን ቂም የለህም አሁን የተጣላ የለህም ያኮረፍክ የለህም ቂም ያስከለህ እግዚአብሔር ይሄንን ያስቀመጠው እንዘለልልት እንዴት አርገህ ልትጸልይ እኛን የበደሉን ይቅር እንደምንል አንተ ይቅር በል ማጣለያ አይ ማጣለያ እግዚአብሔር የሚጣለል ይመስላችኋል እግዚአብሔር የማያይ ይመስላችኋል እግዚአብሔር ልብንና ኩላሊትን የማይመረምር ይመስላችኋል ይመስላችኋል ወገን አዎ ልብንና ኩላሊትን ይመረምራል ይላል ያቸው ቂም ይዞ ጸሎት ሳል ይዞ ስርቆት ቤተክርስቲያን አይከድም እሺ አዎ አያችሁ በሩን የዘጋብን እኮ አሁን ጸሎቱ ጠፍቶ ይመስላችኋል ሌሊት ማህሌቱ ሁለት ሰዓት ደውለው እስኪነጋ ድረስ ቆመው የሚያድሩ ካህናት የሉንም ግን ልባቸው ንጹህ ነው
ልባቸው ንጹህ ነው በእውነት ነው በእውነት ነው ቆመው ማህሌት ያደሩት ካና በእውነት ነው እውነት ቢሆን ክንፍ አውጥተን እንደ ተከይማኖት አናርግም አናርግም እግዚአብሔር አንድ ሰዓት ይበቃው ነበር ግን ሙሉ ሌሊት ከመጮህ ጋር ከመጮህ ጋር ከመቆም ጋር እንቅልፍ ከማጣት ጋር ሌሊት ሙሉ እሺ ጧት ኪዳን አላደረሳችሁ ቀን ቅዳሴ አላስቀደሳችሁ ማታ የሰርክ ጸሎት አላደረሳችሁ እግዚኦ ተዋልቀለጠ ለምን አልሰማ ለምን አልሰማ ለምን ድነው ሀገራችን ረሃብ ስደት ጦርነት መከራ የሆነው ለምን ነው በሩ ተዘግቷል በደጅቆሜ በሩ በደጅቆሜ አንኳኳለሁ የሚከፍትልኝ ቢኖር እገባለሁ ከርሱም ጋር እራት እበላለሁ ይላል የኛ ጌታ ድንግል ማርያም ልጅ ኢየሱስ ክርስቶስ አዎ በደጅቆሜ ምን መሰለ እኔ የበርኩ የመዝጊያውን እኮ አይደለም የሚያንኳኳው እሺ ያንቺን በር ያንቺን መስኮት የቤተክርስቲያን በር ይሄም በሩን ብረቱን አይደለም የሚያንኳኳው የኛን ልብ ነው የማን ልብ የማን ልብ አዎ የሚከፍትልኝ ቢኖር ገባል ጸሎታችሁ እንዲሰማ ከፈለጋችሁ አዎ እኛን የበደሉን እኔ ይቅር እስቲ የበደለህን ይቅር ያልክ እስቲ የበደለሽን ይቅር ያልሽ ይቅር ብያለሁ ወንድሜን ይቅር ብያለሁ እህቴን ይቅር ብያለሁ አባቴን ይቅር ብያለሁ ጓደኛዬን ይቅር ብያለሁ ባልንጀራዬን ይቅር ብያለሁ ባለቤቴን የምትል ማነህ ከኔ ጀምሮ ማነህ ማነሽ እውነት ከሆነ ይሄ ጸሎት አቡነ ዘበሰማያት 80 አሃዱ መጽሐፍ ቅዱስ ነው ክብር ለመድኃኔዓለም ይሁን 80 አሃዱ መጽሐፍ ቅዱስ አቡነ ዘበሰማያት ነው ገባቸው ሁሉ ነገር አለበት 80 አሃዱ መጽሐፍ ቅዱስ አቡነ ዘበሰማያት ከስር እስከ ጫፍ ይዞታል እሺ ስለዚህ ብታውቁ ብትረዱ አዎ ይቅር ለመባል ምን ያስፈልጋል ነገሩ ይቅር ለመባል ምን ያስፈልጋል ይቅር ማለት ባሉ እስቲ ሁላችሁ ይቅር ማለት ለማን ነው እሺ ነገር የሚጠቀመው ማን ነው እግዚአብሔር ነው ራሳችን መጠቀም አትፈልጉ መብላት መጠጣት አትፈልጉ ህይወት አትፈልጉ አው እስቲ እርስ በርሳችሁ ተራረቁ ጸሎታችን ተከልክሏል ወገኔ ጸሎታችን የተከለከለበት ቂመኛ ስለሆነ ነው ተሳዳቢዎች ስለሆነ ነው ክፉዎች ስለሆነ ነው እግዚአብሔር ጸሎታችንን አልተቀበለንም ደግሞም እነዚህ 16 ኃጢያቶች እየተፈጸሙ ስለሆነ ቁጠሩ እነግራችኋለሁ 16 ኃጢያት ሁላችን የሰራነው ሁላችን ያደረግ ከላይ እስከ ታች ከላይ እስከ ታች ከታች እስከ ላይ ድረስ ማን ቀረ ቤተ መንግስቱ አልቀረ ቤተ ክህነቱ አልቀረ ሁሉም የደረሰው ሁሉም ጋር ያለ ቁጠሩ አሁን እነግራችኋለሁ ዝሙት ቁጠሩ አንድ ብላችሁ ቁጠሩ 16 ነው እሺ ዝሙት እርኩሰት መዳራት ጣዖት ማምለክ ሟርት ጥል ክርክር ቅንዓት ቁጣ መላየት መናፍቅነት ምቀኝነት መግደል ስካር ዘፋኝነት አድመኝነት ስንት ሆነ ነፃ ናችሁ ነፃ ነኝ ከዚህ የሚል እስጁ ነው ያውጣ ጀግና ካለ እንግዲህ ያውጣ ምንድነው ለዚህ መድኃኒቱ ንገሩኝ ምንድነው ለዚህ መድኃኒት ንገሩኝ ንስሐ እስመ ቀርበት የቲ መንግስተ ሰማያት መንግስተ ሰማያት ቀርባለችና ንስሐ ግቡ የክርስቲያኖች አዋጅ ንስሐ አላደርግም የሚል ዋሽቷል የክርስቲያኖች አዋጅ የክርስቲያኖች የዳኑ ወደ ህይወት የተጠሩ አዋጁ ንስሐ ግቡ ነው አው መንግስተ ሰማያት ቀርባለ በመካከላችሁና ንስሐ ግቡ ለመዳን ተዘጋጁ ወገኔ በን አው ዝሙት እርኩሳት መዳራት ጣዖት ማምለክ ሟርት ጥል ክርክር ቅንዓት ቁጣ መላየት መናፍቅነት ምቀኝነት መግደል ስካር ዘፋኝነት አድመኝነት ገላትያ 5:16 ይሄንን ቃል ቅዱስ ጳውሎስ አስቀምጧል
نزه عشرة سدستون هاديان أو نساعج بتاعكوا تعال تاتبعكوا بتصليو بتمزعوتو بتطلقو بتنسو على سماعكم براسي ميالله على دينقل مريم ليج يكري على بن يكري على يكري لو علىه يكري على يكري على لو سماي مدير يالفال قالي غنا يالف كم يزاچو اتنوروشي ابيتو جيتا هاي بر نصح لب فطرلي بر ايه شاكرو امبي قالاچو امبي قالاچو جيتان لمنوت اشي لمنوت سلازي يا انغزي يكر ستلو يا انغزي نساس تجو يا انغزي ملائكه قدوس جبريل يمطال ببيتاچو صقاي مولال كبل لودانا فكر انه هاي فسان በረከት በቤታችሁ ይሞላል መልአኩ ይመጣል ቅዱስ ገብርኤል ይመጣል ከበለ መዳህ ያለም ይሁን አዎ ይመጣል ይመጣል ያን ጊዜ ቤታችሁ ሲጸጋ ቤትህን አዘጋጅ እኮ ነው ተባለው ስታዘጋጁ ይመጣል ቅዱስ ገብርኤል ይመጣል ያን የምትወዱት ገብርኤል ይመጣላችኋል በየቤታ በእያንዳንዳችሁ ቤት ይመጣላችሁ አዎ አይዞህ ይላል አይዞሽ ይላል ተስፋ መቁረጥ የለም በክርስትና ይሄ ነው ሁለተኛው ሶስተኛው ደግሞ መስዋዕታችንን ለማሰረግ ይቆማል ከበለ መዳህ ያለም ይሁን ልመናችንን ለማሳረግ ይቆማል ራእየ ዮሐንስ ምዕራፍ 8 ቁጥር 3 እነሆ በሉስ ይውላችሁ እነሆ የቅዱሳኑን ጸሎት እንዲያሳርግ ብዙ ዕጣን ለመልአኩ ተሰጠው ይላል ክብር ለመድኃኔ ዓለም ይሁን እንዲያሳርገው የቅዱሳኑን ጸሎት የሚያርገው በቅዱሳን መላእክት ነው በሚካኤል በገብርኤል ማው የቅዱሳኑ መላእክት የቅዱሳኑ ጸሎት በመልአኩ ያርጋል ቅዱስ ገብርኤል ቅዱስ ሚካኤል ያሳርጋል ደስ ይበላችሁ ከሁሉ መድኃኔ ዓለም ይሁን ያሳርገዋል ያሳርገዋል አዎ ለዚህ እኮ ነው ቤተክርስቲያናችን በቅዳሴ ሰዓት በመሐሌቱ በመሐሌቱ በሰዓታቱ በኪዳኑ በቅዳሴው በመሰርክ ጸሎቱ ማጠንቱ ይመጣል ቄሱ ይዞ መስቀሉን ይዞ ያጥናል የያንዳንዳችሁ ጸሎት በእጣኑ ያርጋል ክብር ለመድኃኔ ዓለም ይሁን አዎ ምድራዊ ስልጣን አይደለም ሰማያዊ ስልጣን ነው ወገኔ ሰማያዊ ስልጣን ነው አብየቱ በሉስ ይውላችሁ እግዚአብሔር ሆይ አብየቱ እግዚአብሔር ሆይ ጸሎቴ እንደ እጣን በፊት ድረስልኝ አለ ክብር ለመድኃኔ ዓለም ይሁን እባካችሁ አመስግኑት ወገኔ እግዚአብሔር ይመስገን አራት ሶስተኛው ለመስዋዕታችን ጸሎታችንን ለማሳረግ ነው አራተኛውና የመጨረሻው መቆም ጽናት ነው እስቲ በሉ መቆም ጽናት ነው በሉ እስቲ መቆም ጽናት ነው በሉ እስቲ አዎ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አሎ ጽና ማለት ነው አዎ መላእክት በታወቁ ጊዜ ይሄው ቅዱስ ገብርኤል የራማው ቅዱስ ገብርኤል አዎ በእያላችሁበት ቁሙ አምላካችን እስኪገለጥልን ብሎ ጸጥ ያረገው ገብርኤል ነው ክብር ለመድኃኔ ዓለም ይሁን አዎ አትወራው ወገኔ ጽድቅ ይገኛል ብለህ አትሩጥ ወገኔ ሃይማኖትን ጥለህ ማኅተምን በጥሰህ መስቀልን ጥለህ አትሂድ ወገኔ ጽና ወገኔ በመጽናት ነው ጽድቅ የሚገኘው በነ በመጽናት ነው መንግሥተ ሰማያት የሚገኘው በዙረት የጸደቀ የለም ማኖት በመግለም ታዝ የፍቻ ነው ባቄላውና አተሩ እንዲለዋወጥ አዎ አተሩ የሌለው ባቄላ ይዞ ይሄዳል ባቄላ የሌለው አተር ይዞ ይሄዳል ስንዴ የሌለው ጤፍ ይዞ ይሄዳል ጤፍ ይዞ የሌለው መላዋወጥ የሚቻለው እሱም ብቻ ነው ጥራጥሬ ነው እሺ አንተ ግን እንደ ሸቀጥ እንደ ቃ ሃይማኖት መላዋወጥ ዛሬ ዝጋኔ ነገዛ ጋኔ ተደወድ ያዛ ጋኔ በዚህ የጸደቁ አንድ በመጽሐፍ ቅዱስ የተጻፉ ሰዎች አሉኝ ሰምታችኋል ገል የተጻፈላቸው መጽሐፍ ቅዱስ የተጻፈላቸው እየተመሰከረላቸው በዙረት ሃይማኖት ቀያይረው ገቡ የሚል ሰምታችኋል ወገን ኦርቶዶክስ በሉ እስቲ ተዋህዶ የቀናች ሃይማኖት ናት በሉ እስቲ ባካችሁ ክብር ለመድኃኔ ዓለም ይሁን ኦርቶዶክስ ተዋህዶ አዎ ቤተክርስቲያን የቀናች
ريتت يونج هيمانوت صوست شامت ياسكتر بهجل بونا بهجوريت بهجونجل صوستك او يا زيك كتنت جمروس كزاري درس انت تجني شيمانوت ندسي بلد كبلا مدانا سكاهون درس سونا اثيوبيا تابس هابك زابير ام مستر سمي الله اثيوبيا ويتبرستي اثيوبيا ويت هاريويت مسيحاويت تنتاويت بيراويت ام مستر سمي الله كبلا مدانا اثيوبيا ويت نات هاريويت نات مسيحاويت نات تنتاويت نات بيراويت نات كترف اس كترف درس يالج يا مراتي متجي هاي مانوت ناس كبلا مدانا انت لو اتيت وغني وغني تتاكا موبت دانوبت بيوت نوروبت سنا على كدوس جابرين سنا اهو نيما تهفت يمكو هوكر وغابك على سنا مكوفاتشلو وغني مسنات مالتنو سنا سنا نيما تهفت يمكو مكوفاتشلو يهنني مسراتشن اجرزن ودانتا جابر لكوني على كبلا مدانا هاو زاري بياندان دا تشولبونا بياندان دا تشوهايمرو كدوس جابرين ينن يا مسراش لنجرش ينن يا مسراش لنجر تلك الله يبالك كدوس جابرين يبالاتشو امين يبالاتشو امين او يا مسراش زاري نجرش الله زاري يا مسراش نجر الله عايزو شكري تفتوال عايزو good days توصلوال عايزو تسيبال تسفا اتكرت هلو يالفا ليلة هالكدوس جابريل كم اللي بدها نعلم هو يهون الله يهون الله شو لا استمارن لقصصن للول عملاكاتشن كبر مسكان اي درسو هلا شو بدي قبر زيابير يتمسكن ايو ارا مسكنوت كب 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 مسكنوت هاي بدم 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 لا كدوس جابريل كبر لما دهان يعلم الناتوچي اباتوچي هتوچي ونموچي امسكنالو اسكاون درس قوچ بلاچو سلاسماچو سلاادامتاچو كلب امسكنالو اغزابير استلني امسكنوت اغزابيرن استماريو مان ممهرو مان اغزابير كزي بوحالا دمو ليلا نكس سلاالني እዛ ፉሪ ቅዱስ ገብርኤል ንክስ ስለመሄድ ለዘኑ አጠር ያረኩት እንዳልኳችሁ ደሞ ሌላ ቀን እሁድ ቀን መጥቼ ስራ ምን ሰራበት ጉባኤ ይሄንን የተጀመረ ልማት ምን ለውጥበት ጉባኤ ቅዱስ ገብርኤልን ተወዱታላችሁ እስቲ እጃችሁን አውጡ እንወደዋለን ወጡ ከፍ አድርጉት ተወዱታላችሁ እሱን ዲወዳችሁ ሶስት ጊዜ በጭብጨባ አመስግኑ ክብር ለመድኃኒዓለም ክብር ለቅዱስ ገብርኤል ለወላዲተ አምላክ ለወላዲተ አምላክ ድንግል ማርያም ባበሰራ አሁን የእናንተ ቤት አጥራለሁ ይለው የቤታችሁ አጥራለሁ ይለው እ በራለሁ አጥራለሁ ቅዱስ ገብርኤል ግን ይሄውና እንደዚህ ነው ያለው እሺ በል ሁላችሁ የቅዱስ ገብርኤል ፍቅር ያላችሁ ከልባችሁ ትንሽ ነው ትልቅ ነው ይሄን ሳትሩ በረከት ፈልጋላችሁ አይደል ቅዱስ ገብርኤል ያንዳንዳችሁን እንዲባርክ በሉ ብዙ ያለው ብዙ ይዞ ይምጣ ትንሽ ያለው ትንሽ ይዞ ይምጣ ሁላችሁም ቶሎ ክብር ለመድኃኒዓለም መባረክ ነው አሁን መባረክ ትንሽ ይሙን ትልቅ ሰጠብ ከመባር አጥሮሩ ቁንጭ ያደረጋችሁ ማን ነው ቅዱስ ገብርኤል ይባርካችሁ አሜን በሉ ቅዱስ ገብርኤል ይድረስላችሁ ምን እንስጥ ከማለት ያደናችሁ ከክፉ ነገር ይሰውራችሁ ሁላችሁ የተቀመጣችሁ ተነሱ ማንንም ሳይመጣ እንደይ ማንንም እንበረከት ማፈስ ብቻ ነው ዝም ብሎ ማፈስ አሁን እየተቀበላችሁ ነው እየሰጣችሁ ነው ንገሩኝ እየተቀበላችሁ ነው እየሰጣችሁ ነው ንገሩኝ እየተቀበላችሁ ነው ክብር ለመድኃኒዓለም በረከት ያድርግላችሁ ረድኤቱ ባረካችሁ ነው ቅዱስ ገብርኤል ባረካችሁ ነው ያስቀምጥ
መጣችሁ ክብር ለመድኃኒዓለም ይሁን ክብር ለመድኃኒዓለም ይሁን እግዚአብሔር የተመሰገነ ይሁን አመስግኑት ትግደለ ተነሱ ተነሱ ሌሎች ከኋላ ቹንታ ጠብቁ እንዳትፈተኑ እቃ እንዳይወድቅባችሁ አው ቶሎ መለስ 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 እጅ የነሳችሁ ግድ የለም እጅ መንሳት ብቻ ነው እጅ መንሳት ብቻ ነው የቅዱስ ገብርኤል ወዳጆች የቅዱስ ገብርኤል ወዳጆች ዛሬ ቅዱስ ገብርኤል በብርሃን መስገኑ ይባርካችኋል እየባረካችሁ ነው አማው ገብርኤል እየበረረ መጣ ሊያጽናናችሁ እየበረረ ያትማችሁ እየበረረ መጣ ችግራችሁን ሊፈታላችሁ አይዞ ዳንኤል አይዞ አው ውጭ ኩሊን ኮሚቴው ወደዚህ ለማይቀርቡ ብዙ ሰው አለ ዙሪያውን ውጭ ሰው ስላለ እባካችሁ ጃንጥላ አድርጉልኝ እሺ ዙሪያው እሺ በጣም አመሰግናለሁ አንዴ ገለምዴ ኩነናር ዘመዴ ፋጫ ለፋጫ ጉሮሮ ማዋጫ ጃርቴ ቁምጤ አንድ ወንድማችን 1000 ብር ሰጥቶኛል እልል በሉ አመስግኑ አመስግኑ 10000 ብር ካመጣችሁ ቁጥሩ ይለወጣል 5000 ብር ለ ገብርኤል በሚስጥር ነገር ነው 3 ሆነን እሱም ደረሰልን ችግራችን ታውቃለህ 3 ሆነን ለቅዱስ ገብርኤል ሚስጥራችንን ነገር ነው እሱም ጉዳያችንን ፈጸመልን ይሄው ያበባ መንጣፍ አምጥተንለታል አሉልን በሉ ለመስክም አዎ በደግባሉ ናው እግዚአብሔር ይመስገን እግዚአብሔር ይመስገን ዘርጉት አዎ እልል በሉ ለመስክም አይ ችግር የለም ጎን አርጉ በጎን አርጉ እሺ አይ ችግር የለም በጎን አይሻል አዎ እሺ ቤት እሺ ንገሪ ሁለቱም ወንድሞች የናቴ ልጆች አደጋ ደረሰባቸው እሺ አንደኛው ታናሽዬ በሸኔዎች ተይዞ እሺ ሁለተኛው አዋሳ ላይ የሚኖር ነው በቢስክሌት በሞተር እየነዳ መኪና ወጣበትና ኮማ ውስጥ ገባ እሺ ቤተክርስቲያን እዚህ ተሳልሜ ጨርሼ ሲሄድ እዛ አደጋ እንደደረሰባቸው በ19 ሁለቱንም አወቁ ሁለቱም አደጋ እንደደረሰባቸው በ19 አወቁ ነው ከዛ በስዕሉ ላይ ተደፍቼ አልቅሼ ሁለቱም ወንድሞች አትሰድብኝ ብዬ ገብቼ ለመንኩ ሁለቱም ኮማ ውስጥም የገባው እንዳለልኝ ጤና ሆኖ ወሩ ራሱን ጎዳና ሆነልኝ ነሐሴ 19 ትላለች እህታችን ነሐሴ 19 ቀን መጥቼ ለቅዱስ ገብርኤል አልቅሼ ወንድሞቼን አድንልኝ ወንድሞቼ ኮማ ውስጥ ገብተዋል ወንድሞቼ ወድቀዋል ወንድሞቼ ችግር ውስጥ ናቸው ቅዱስ ገብርኤል ድረስልኝ ያለቀስኩ መጥቼ እነሆ እግዚአብሔር ይመስገን ሁለቱም ሞት ጥላ ውስጥ የነበሩት ወንድሞቼ ድነዋል ትላለች እልል በሉላት ቅዱስ ገብርኤል እንዲህ ለክብሩ መግለጫ 200 ብር ይጀመጥቻለሁ ትላለች ወለተ ኢየሱስ ለቅዱስ ገብርኤል ነገርኩት እሱም ደረሰልኝ ይሄውና 1000 ብርና ዘቢብ ጣን አምጥቻለሁ ብላለች እልል በሉላት ሻማ አምጥታለች ሰለኛም ብሎ መልእክት ነው ስንት ለቅዱስ ገብርኤል ተስየ ነበር ስለደረሰልኝ ይሄን መልእክት አድርሽልኝ ብለው ይነው ተልከ ነው 1000 ብር የቅዱስ ገብርኤል አዎ ልጄ ቅዱስ ገብርኤል ጠብቅልኝ ጠብቅልኝ ብላይ አስራ በኩራት ከመሰራው ላይ አውጥታ ነው 1000 ብር ይዘመታለች እልል በሉላት አንድ ህታችን ለቅዱስ ገብርኤል ብዣል ነበርኝም ብዥት ህፃን ልጅ የጠፋባችሁ ወደዚህ ኑና ወሰዱ እናቱ የጠፋችበት እዚህ ያለቀሰ ነው ህፃን ልጅ ወደዚህ ህፃናችሁን መጠበቅ ታልቻላችሁ ችግር ነው እባካችሁ ቶሎ ኑና ወሰዱት ልጁን አንድ ህታችን
ያችን ያች ምሽትለክት ያለችው ልጅ አልነበረኝም ለቅዱስ ገብርኤል ተሳልኩኝ ልጅ አገኘሁኝ አንድ ተላምጥቻለሁ ያለች ልጅ አልነበረኝም አው መካን እየተባልኩ ነበር ቅዱስ ገብርኤል መጥቼ ባክ ባክ ማጸኔ እንዳሰው ባክ ባክ ሊስጠኝ ብዬ ለመንኩት ነው ወልጅን ታቀፈው መጥቻለሁ ብላለች እልል በሉናል እና አንድ ጃንጥ ላይ ዘመታለች እልል በሉናል ክብር ለመዳን ያለም ይሁን አመስግኑት እግዚአብሔር በእውነት እሺ እንግዲህ ያልሰጣችሁ ጃንጥላ ተልኳል ጃንጥላው ላይ አድርጉ ዙሪያውን ጃንጥላ አለ በጃው ዙሪያውን ኮሚቴዎች አሉ ሁላችሁም ስጦታችሁን ስጡ እግዚአብሔር ይስጣችሁ አሜን በሉ አሁን የሚያስፈልጉን የፌሮ ብረት ባለ 8 20 ቢርጋ ባለ 14 86 ቢርጋ ባለ 16 40 ቢርጋ ያስፈልገናል 620 ብር 2150 ብር 2550 ብር እና 200 ብር ደግሞ ጥቅል ይሄ ሽቦ ነው እሱን ነው የሚያስፈልገው ሌላው ደግሞ ሲቢንቶ 144 ኩንታል ያንዱ ዋጋ 1500 ብር ጠጠር ሁለት ሲኖ ያንዱ ዋጋ 30 ብር 30 ሺህ ብር ጥሩ ነበር አሸዋ አንድ ሲኖ 40 ሺህ ብር ጣውላ ደግሞ 10 ፕላይውድ 1500 ብር እንጨት 1150 ያንዱ ዋጋ 200 ብር ነው የሚያስፈልገው የእንጨት ማገር 30 ሸክም ያስፈልጋል ያንዱ ዋጋ 340 ብር ነው ስለዚህ በአጠቃላይ 520 ሺህ ብር ያስፈልጋል ነው አይደል አንዱ ኮለን 50 ሺህ 24 ኮለን ነው 24 ኮለን ነው 24 ኮለን ነው ያንዱ ኮለን ዋጋ 50 ሺህ 20 ብር በጋራ በጣም ጥሩ ነው እግዚአብሔር የተመሰገነ ይሁን እግዚአብሔር የተመሰገነ ይሁን እስቲ አመስግኑ እግዚአብሔር እስቲ አመስግኑ እግዚአብሔር በሉ እስቲ እኔን መዝግቡኝ አሁን መጀመሪያ እኔን መዝግቡኝ ሊቀት ጎሃን ማስደገፍ ያረጉም ያን እሱ ሁሉ ያን ደረሰ ሊቀት ጎሃን መምህር ገብረ መስቀል ኃይለ መስቀል በሉና ገብረ መስቀል ኃይለ መስቀል ሁለት ኮለን ያዙ ቅዱስ ገብርኤል ስለቴን ስለሰማኝ ይሄው 500 ብር ይዤ መጥቻለሁ ብለዋል እልል በሉላችሁ እሺ ሁለት ኮለን ስልኬን ልስጥ 09 09 እንደገና 60 41 52 አዎ እስቲ በማህበር በጓደኛ በራሳችሁ አንድ ኮለን እችላለሁ የሚል አስቲ ይምጣ አንድ ሰው ይምጣ አጨብጭቡ ዝም ብላችሁ አጨብጭቡ አንድ ሰው ይምጣ 24 ኮለን ነው የሚያስፈልገው ለሁለት ለምሳሌ ለሁለት ቢሆን 25 ሺህ ብር ለሁለት ቢሆን ለአራት ቢሆን ደግሞ 12000 ምናምን ብር ለአራት ቢሆን አራት ሰው ወይንም ሁለት ሰው ወይንም አንድ ሰው እስቲ ይምጣ አጨብጭቡ ገና አልመጣም እኮ የቅዱስ ገብርኤል ወዳጅ እዚህ ውስጥ አይጠፋ እኔ አንዷን ኮለን የቅዱስ ገብርኤልን ኮለን አቆማለሁ ቅዱስ ገብርኤል ለኒ ይቁምልኝ የምትሉ እስቲ እኔ ለኒ ቅዱስ ገብርኤል ይቁምልኝ አ
እሺ በትንሹን አርገውና 10 10 ሺህ ብር አምስት ሰው ይምጣሽ አምስት ሰው 10 10 ሺህ ብር ይምጣ እስቲ እንግዲህ ከዚህ ከዚህ እየተበቀ ነው ቅዱስ ገብርኤል እየተበቀ ነው አዎ ቅዱስ ገብርኤል እየተበቀ ነው 10 ሺህ ብር ይችላል የሚል አንድ ሰው የቅዱስ ገብርኤል ወዳጅ የቅዱስ ገብርኤል አጀብጀው ዝም ብላ አጀብጀው አልመጣም ከሴት ከወንድ የቅዱስ ገብርኤል ወዳጅ እዚህ ጋር የሚመዘገብ ሰው ነው ፈልገው ቤተክርስቲያን ተጸልያለች ስለዚህ ክርስትና ስማችሁን ታስመዘግባላችሁ ብቻ ማስመዝገብ ነው ነው ፈልገው እሱስ የለም 10 ሺህ ብር የሚችል ሰው የለም እሺ ልቃንስ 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 አምስት ሰው ነበረ 10 ሰው 5 5 ሺህ ብር ለቅዱስ ገብርኤል 5 ሺህ ብር እችላለሁ የሚል 10 ሰው 10 ሰው አንድ ኮለን ያቆመ 5 ሺህ ብር እንዴ የለም በቃ ማለት የለም የለም አንድም ሰው ቅዱስ ገብርኤል አንድ ሰው የለም ቅዱስ እስቲ ይለው ሞቅ አርጉና ጀብጀው እስቲ አንድ ሰው እንዴ ቅዱስ ገብርኤል አንድ ሰው እኔ እኮ ፈልገው አንድ ሰው 5 ሺህ ብር ይችላል የሚል አንድ ሰው አንድ ሰው የገብርኤል ወዳጅ ቅዱስ ገብርኤል ችግራችሁን ይፍታላችሁ የቅዱስ ገብርኤል ወዳጆች ቅዱስ ገብርኤል ይርዳችሁ ገንዘቡን እግዚአብሔር ያመጣል እናንተ ግን ቃል ብቻ ነው ቃል ብቻ ተናገር ልጅ ይድናል ነው የሚለው መጽሐፍና ቃል ብቻ እስቲ 5 ሺህ ብር የሚችል ሰው እዚህ ውስጥ የለም አንድ ሰው ከመጣ ችግር የለም ሌላ ቀን ደግሞ አደረገዋለሁ አንድ ሰው 5 ሺህ ብር አጀብጭው ዝም ብላችሁ አጀብጭው እንዴ 5 ሺህ ብርማ እንዴት አጣለው እንዴት አጣለው ይሄው ሁለት ሰው መጣልኝ ኧረ አመስግኑልኝ ኧረ ሁለት ሰው መጣልኝ ቆይ እሳቸው እሳይ እሳቸው እለኒ የነገራችሁኝ እናንተ ተመዘገባላችሁ ማይ እሳቸው ክርስትና ስሞት ለኒ ብቻ ክርስትና ስማቸው ንገር ማን ነው ክርስትና ስማቸው ገብረስላሴ 5 ሺህ ብር ገብረ ስላሴ 5 ሺህ ብር እልል በሉልኝ እርሶ ደግሞ ይንገሩኝ ለኔ ብቻ ይንገሩኝ ክርስትና ስም እናንተ ተመዝገ እ ሀብተ ጊዮርጊስ ስንት እልልልልልልል ሀብተ ጊዮርጊስ 10 ሺህ ብር 15 ሆነ እሺ ቀጣዩስ አንተ ማነው ክርስትና ስምህ? ብርሃነ ስላሴ አንተ? ወልደስ ብርሃነ ስላሴና ወልደ ስላሴ ለሁለት 5 ሺህ ብር። ክብር ለመድኃኔዓለም ይሁን። አሁን ስንት ሆነ? 20 ሺህ ብር ልበሉ። እስቲ ደግሞ ሁለት እናቶች ነውና ወንዶች ብቻ ናቸው የሚመጡት። ሁለት እናቶች ነውና ሁለት 5 ሺህ ብር እስቲ ሁለት 2500 2500 ሁለት ማርያም 5 ሺህ ብር ነይ ነይ በዛከ ነይ እናት ክርስትና ስማቸው ያስፈልጋል ቤተክርስቲያን ተጸልያል እቴ ሚካ እቴ ማርያም 5 ሺህ ብር ስንት ሆነ ነይ ስልክ አልሰጠሽኝም ነው የሚሉት እሺ ያቆኛል እሺ ስንት ሆነ 25 ሺህ ብር እልል በሉ እልል በሉ እሺ ሌላ ሌላ እስቲ አንድ ሴት ደግሞ ይምጡ እንዴ ወንዶች ብቻ ወንዶቹ ብዙ ናቸው ስለዚህ ሴት ደግሞ ሌላ ወንድ መጣሽ ሴቶች ሴቶች ፈልጋለሁ ማነው ክርስቲያን ስሞት ኃይለ ገብርኤል ለተማሪም ባለቤቴና ነኝ 5 ሺህ ብር ኃይለ ገብርኤልና ባለቤቴ ወለተ ማርያም 5 ሺህ ብር ስንት ሆነ 30 ሺህ ብር ልበሉ 20 ሺህ ብር ቀረች አንዷን ኮለን እናቆማለን አንዷን ኮለን እናቆማለን እናቴ መጡ ልበሉ እንቺ እናት እናቴ መጣዋል አቤት ማየ
ولت تنسي يمزقولي ولت تنسي عمست شبر عمست شبر سندون ها سلاسة عمست سندك الرجل عندك ولا ها أسرع عمست شبر وكان يكره كبر لما دهني على عمست كنو تكذبين ها واندوك سيتوش سيتوش ولت ناتشي ما توت ليلو توندوش ناتشي وستوندوش متى ما كاكر لولت لولت تشل على شو عبيت واندمي ما توت واندمي ما توت الشي كرستنا سم ولد رفايل سن ولد رفايل عمست شبر ولد رفايل عمست شبر سن دوانا عربا شبر عبيت عبادي قبرة جورجيس قبرة جورجيس ناولة تماري سن ها مولا بي امي قرمنا قرم عصر شبر عصر شبر عند كلن مولا همسا شبر كلن مدانا نميون همس كنو تكزابير عند كلن ولتن يون لي جمرون واند مي ولتن يون لي جمرون ما نكزان حيلة يسوس النا ولتا يوهنس عمست شبر ولتا يون جمرو عربا عمست شبر يكاران عون ولتا يون عندو مولتوال عون سوست كولون ونوال اسكاني سوست كولون ونوال عندو دمو عمست شبر تجمروال عندو عمست شبر تجمروال عمسكنو تنجيك زهر استي الناتوش اهتوش واندو مول لولت لسوست لولا لا سوست استي تولو تولو بكبروا بكبروا عند عندوا عمست شي تجمرالش استي الدلنيوج يا قدوس جبريل وداجوج يا قدوس جبريل لجوج او يسرا ايه اون ايه سيسرا كوچ غبي يمطال كوست متلايا يهونال اندلباچو تاسقدسالاچو تكمطالاچو كوست متلايا يهونال كوچ يغبي منچ يهونال سلازي بزمناوي يسرا ابيت وندمي أنديانونج ولد جبريل هاو يا جبريل لج مالنو ولد جبريل يا جبريل لج متانو عشر شبر عشر شبر عشرة أمست شبر عشرة أمست شبر سنت كارين سلاسة أمست شبر كارين أستي يتادر شندي يتادر شتادر كندي يتادر يتادر لاش تلو تلو نو تلو تلو نو مفلكو تلو تلو بك عوني شيء أمسا كمولك بك ااا عندك وشو لك ترو زجاج لو ديمو عند كولن كمولالين شجريل زجاج لو عند كولن كمولالين أمسا شيء كهون هتيجوا عندما جيت ترو ترو أستي عندسهم ما نو أمستشبر لولت أمستشبر قال ميجابر ها أستي كباركو كب أجبلو زبلا شو أجبلو ها ونجنونج أبدا أشيل ما توا لا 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 مسك. هاي لا يسوس بالبيت أشوا نالجوا تشوا. أمستشبر هايا شبر وانا لا لا مسك. هايا شبر. أبيت ما تدر. قال بكتنا عارو برون ماني سدال. نقرر ما نسأل برون برون ما نسأل اكزيابيري ستاكوال اكزيابيري مولا لا تتراترو عبيت اكش وطات متاش تنش وطات او اونتنا بنا انت وطات انت اكزيابيري مولا كرسنا سمش مش سمش ما نوش سمش مودد مودد سن عايش مولد سنتبر مولد بونت ميغرمن زيابير ملك يادر كلش عمست شبر قايت مزغبنا قاطي هاتي يانج كرسناس فكر تاكيروس فكر تاكيروس عمست شبر رنل رنلن سنتوانا سنتوانا
እንዴ ረሳችሁ 30 ሺህ ብር ለምን ብር ነው መስክ 30 ሺህ ብር አዎ አመተ ገብርኤል እንዳረሹ እሺ እዚች ጻፉላት እዚች መጽሐፏ ላይ ጻፉላት አመተ ገብርኤል ይሄው ቅዱስ ገብርኤል ስም ይሰጣል አይዞሽ እሺ እልል በሉናት እንጂ ክርስቲና ስማ ጠፍቶባት ነበር አመተ ገብርኤል አዎ እግዚአብሔር እድሜ ይስጥሽ ያሳድግሽ አሁን 20 ሺህ ብር ነው የቀረኝ በቃ የመጨረሻው 20 ሺህ ብር ነው የቀረኝ 20 ሺህ ብር ነው የቀረኝ ሁለት ሰው ወይ 10 10 ሺህ ወይ 5 5 ሺህ አራት ሰው በቃ የመጨረሻ ነው ሲያጨብጭው ጽም ቅዱስ ገብርኤል ቅዱስ ገብርኤል ሁለት ሰው ላክልኝ ወይም አራት ሰው 2500 2500 በቀጥታ እየተከታተላችሁ ያላችሁ በቤታችሁ ሆናችሁ በውጭ አገር ሆናችሁ የራማው ቅዱስ ገብርኤል ወደ እናንተ መልእክቱን ያስተላልፋል እንግዲህ በአባይ ባንክ አዎ ተመልሼ እስከመጣ ድረስ የገባውን እጠይቃለሁ በአባይ ባንክ 14 72 11 96 44 81 00 11 ወይም 16 እደግመዋለሁ 14 72 11 96 44 81 00 11 ወይም 16 አባይ ባንክ እያላችሁ ላኩልን ቶሎ ላኩልን እሺ መንገድ የዘጋ መኪና አለ 33 መጨረሻው 3 30 33 3 መንገድ ዘግታችኋልና አንሱልን ይላሉ መንገድ የዘጋችሁ መኪና የዘጋችሁ ቅዱስ ገብርኤል አንድ ኮለን ነው እስቲ ቁጠሯቸው ስንት ሰው ሆኖ 14 ሰዎች ናቸው 14 ሰዎች መጣች 15ኛዋ መጣች እልል በሉ ቂርቆስ ናት 19 ሰው ነው የምፈልገው እንዴ ዛሬ ገብርኤል አይደለም እንዴ 19 ሰው ፈልጋለሁ 19 ብር አድርጋ 35000 ማነው ክርስትና ስም ክርስትና ተነስተሃል አይደል አታውቀውም ግን ቤተሰብ አለ የሚያውቀው ደውለህ ተጠይቀህ ታመጣለህ አሁን ስምህ ማን ነው ብርሌው ያቺ እንደ እሺ ብርሌው አቅሜ የፈቀደውን 1000 ብር እሰጣለሁ ብላል እልል በል አዎ ብርሌው ነው 1000 ብር አስተባብሩ የተፈቀደላችሁ ዛምጡትና አንድ ላይ እንቆጠር ቁጥሩን ይነገር ክቡር አባታችን መልአከ ገነት ቆሞስ አባ ገብረ ማርያም በዙሪያው የተቀመጣችሁ እንድታስተባብሩ የተቀመጣችሁ የልማት ኮሚቴዎች በዙሪያው እንድታስተባብሩ የተቀመጣችሁ ኮሚቴዎች እዚህ ጋር የሰበሰባችሁትን ብር አምጥታችሁ አብሮ ይቆጠር ምን ያህል ብር እንደሆነ አብሮ ይቆጠር ይሏችኋል ዙሪያውን ያላችሁ የልማት ኮሚቴዎች ብር መሰበስቡ ይዛችሁኑ ወደ አውደ ምረቱ ይዛችሁኑ ይሏችኋል አቤት ጌታዬ እንዴት ነው ደህና ነው 1210 ብር ማለት 1210 አይ ይሄ በቃ ካሽ ነው ካሽ 1210 ለዚሁ ወልደ ተክለ ሃይማኖት ወለተ ሚካኤል ወልደ ተክለ ሃይማኖትና ወለተ ሚካኤል 1010 ብር 1210 ብር ሰጥተውናል እልል በሉ ነመስግን እልልልልልል 36000 ብር ደርሻለሁ 36000 ብር አሁን 14000 ነጭ የቀረችው እሺ እናቶች አባቶች እስቲ አንድ ሺህ የምትችሉ ቶሎ አንድ ሺህ እንዳይቀርባችሁ ለበረከቱ አንድ ሺህ ብር የምትችሉ አቅማችሁ የሚፈቅደው ቶሎ ኑና ንገሩኝ 14000 ነው የምፈልገው አቤት ማየ እንኳን ደህና መጡ ቅዱስ ገብርኤል ይድረስልዎት ክርስትና ስሙ ጽጌ ማርያምና ምስራቅ ማርያም
ጽጌ ማርያምና ምስራቀ ማርያም 5000 ብር 5000 ብር 41000 ብር ደሆነ እንበሉና መስግሩ 41000 ብር ሆኗል አሁን 9 ሰው 11000 ብር ቢገባ 9000 ብር ነው የቀረው 9000 ብር ነው የቀረው 11 ሰው 1000 ብር እስቲ እንግዲህ መቼም 5000 ብር 10000 ብር ነው ሲሉ የነበሩት አሁን 1000 ብር ነው ይችላልው የሚል አንድ ሰው ይምጣ 11000 ብር ወንድሜ እጃው ተጣል ቆይ ተክለ ሐዋርያት 1000 ብር 8 ቀረኝ 8 ቀረኝ 8 42000 ብር ሆኗል እልል በሉና መስግኑ 8 ሰው ቀረኝ 8 ሰው ጓሽ ማየመጡ ማየመጣው አዎ አንድ ሺህ ብር እንድትሞላ ብቻ አራት ኮለን ሞልተን መሄድ ስላለብን ወለተ ማርያም 1000 ብር 7000 ቀረ 7000 ብር ቀረ አቤት አባቴ ማ ተክለጽዮንና የጽጌ ማርያም ቤተሰቦች 5000 ብር 5000 ብር አሁን 2000 ብር ብቻ ነው የቀረኝ እንዴ እናንተ ሁሉ ልትሰጡ ነው ኦሮሮ በእውነት ክብር ለመድኃኒዓለም ይሁን አሁን ወንድም ተስፋ ሚካኤል ስን አረ እናንተ ሰዎች አጀምጁልኝ ተስፋ ሚካኤል 10000 ብር 10000 ብር አራት ኮለን አለፈ እሺ ጸዳለ ማርያም ስን ጸዳለ ማርያም 1000 ብር እልል በሉልኝ እማዬ ማን ነው ክርስቲያን ሰው እ ወለተ ስላሴ ነኝ ከልጆቼ ጋር ሆኜ 5000 ብር 5000 ብር አቤት ማማ ክርስትና ስሟ ወለተ ሚካኤል ስንት እሽ ወለተ ሚካኤል ነኝ 1000 ብር 50000 ብር ሞላ አሁን ለአምስተኛው ብር 15000 ብር ሆኗል ለለ ለለ ለይ 15000 ብር ወለተ መስቀል ወለተ መስቀል ወለተ መድን ስን ወለተ መድን 1000 ብር ለለ ለለ ለይ አስካለ ማርያም አሁን ሆኖ ካሽ ነው ያመጣ ስን አስካለ ማርያም ይኸው በካሽ 1000 ብር ሰጥቷል ለለ ለለ ለይ ቃል የተገባው አራት ኮለንና 16000 ብር እልል በሉና መስግኑ 16000 ብር ለአምስተኛው ኮለን 16000 ብር እስቲ ማን ነው 17 የሚሞላው ቆይታችን መጣ እንዴ ግማሹ ከተገኘ ችግር የለው ግማሹ ቢገኝ አዎ ለአምስተኛው ኮለን ግም እቲ ክርስቲና ስምሽ ስን ጭክን ብለሽ መልስ የለው ማለት ይገርማል ወለተ ሚካኤል ነው ያልሽ ረሳሁት ደስ አለኝ ወለተ ጊዮርጊስ ነው ያልሽ ቆይ ወለተ ጊዮርጊስ ነው ወለተ ጊዮርጊስ እሺ ወለተ ጊዮርጊስ 5000 ብር 5000 ብር 21000 ብር ሆነ የሁለተኛው ያምስተኛው ኮለን 20 ያምስተኛው ኮለን 21000 ብር አራት ሰው ብቻ አራት ሰው 11000 ብር አራት ሰው ከዚ እንዴ ሊበል አለበል ይያላውን እኮ የሚያመጥ ሰው አለ አይደለ የሚያመጥ ሰው አለ ሊበለው አለበለው በቃ የሚያመጥ በሉትና ተናገሩና ይለይለት ቅዱስ ገብርኤል ይሰራል አይሰራም ንገሩኝ ስራውን ይሰራል ይሞላዋል እናንተ ብቻ ተናገሩ
ሳታስቡት ያሳሰባችሁትን ሰጥቶ ያሰራችኋል። ከዛ ደግሞ ጨምራችሁ ተመላላችሁ ቃል ከገባችሁት በላይ። አሁን እኔ አራት ሰው ፈልጋለሁ 25000 እንዲሆንልኝ ማለት ነው። አቤት ማ ገብረ ማርያም 2000 ብር እልል በሉ። 2000 ብር 23000 ሆነ እልል በሉ። ያመስግኑ 23000 ሆነ። መጽሐፉ ያልደረሳችሁ ካላችሁ እዛ መኪና ውስጥ ሄዳችሁ መግዛት ትችላላችሁ። መጽሐፉ ያልደረሳችሁ ካላችሁ መኪና ውስጥ አለ። መኪና ውስጥ ሄዳችሁ መግዛት ትችላላችሁ። 7500 ብሩ መጣ መጥቷ። በጣም አመሰግናለሁ። እሺ እግዚአብሔር ይስጥልኝ። ይሄው እግዚአብሔር ይስጥልኝ። ስለናንተ አመሰግናለሁ። 7500 ብር ደረሰኙ ተቆርጦ ተሰጥቶኛል። ይሄው የመጽሐፉ ተሸጦ ማለት ነው። አቤት ማዬ ስን ማን ነው ክርስቲያን ታማኑኤል በካሽ 1000 ብር እልል በሉ። ያመስግኑ በካሽ 1000 ብር እህቴ ፍቅርተ ስላሴ 1000 ብር ጀምሮ 24000 እልል በሉ። ያመስግኑ 24000 አሁን እኔ የምቆጥረው ቆይ እህታችን ደግሞ ይዛው መጣች። ያየኋት ነው አራጃውጁ እንዴት ያለ ነገር ጨብ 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 ነይ ነይና ስንት ነው ያመጣው? ጸዳለ መስቀል እግዚአብሔር ይስጥልኝ 1000 ብር ካሽ እልል በሉ። ያመስግኑ። አሁን አንድ ሰው ብቻ ነው ፈልገው። ለአንድ ሰው አጨብጭውልኝ። እሺ 1000 ብር ለአንድ ሰው አጨብጭውልኝ። 4 ኮለን ከግማሽ ተሳስቼ እንደው ይቁጠሩሽ። ይቁጠሩ የመዘገቡትን። እሺ ሌላ የመጨረሻ ለአንድ ሰው አጨብጭውልኝ። አንድ ሰው መጥተዋል። እሺ መጥተዋል። ለአንድ ሰው አጨብጭውልኝ። እልል እያላችሁ እልል እያላችሁ አመስግኑ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። ደስ ብሏችኋል? እስቲ አመስግኑት እግዚአብሔር። ፍቅርተ ማርያም እኔ ልጄ ታማብኝ ድናልኛለች ለቅዱስ አማኑኤል ተስዬ። አሁን ስሙኒም ቦን ሺልንግም እየዞርኩ ለስለቱ እንትን ማያ ክብር መገለጫ ጠይቄያለሁ። እሺ አግኝቻለሁ። እኔ ደግሞ በበኩሌ 1000 ብር ፍቅርተ ማርያም ልጄ ታማ ድናልኛለች ለአማኑኤል ተስዬ አዳነልኝ ቅዱስ አማኑኤል እልል በሉ። ለቅዱስ ገብርኤል ደግሞ 1000 ብር አመጣለሁ ብለዋል ፍቅርተ ማርያም እልል በሉላቸው። 25 ሞላ። ያው እንግዲህ ምናልባት እሱን እንኳን ያው በሚቀጥለው ነው። እሁድ ቀን ነው እነዛ የሚመጡት። እሁድ ቀን ነው አመቻቹና ብቻ ንገሩኝ። እሁድ ቀን ነው የሚመጡት። ዛሬም ካለ ሲሚንቶ፣ አሸዋ፣ ጠጠር እኔ አመጣለሁ፣ ድንጋይ አመጣለሁ የሚል ካለ፣ አሸዋ አመጣለሁ የሚል ካለ በገንዘብ ሳይ ገንዘብ፣ አሸዋ፣ ጠጠር ሲሚንቶውንም ገዝቶ ማምጣት ይችላል። አሸዋውንም ገዝቶ ማምጣት ይችላል። ጠጠሩንም ገዝቶ ማምጣት ይችላል ነው የሚሉት። ግን ስሙን መያዝ ያለንን ለስራ ለማወቅ ስሙ መያዝ አለብን። እኔ አሸዋ እመጣለሁ የሚል ካለ ድንገት እዚህ ውስጥ እኔ ጠጠር እመጣለሁ የሚል ካለ አሁን ከ24ቱ ኮለን 4 ኮለን ከግማሽ ቃል ተገብቶልናል። አመስግኑ እግዚአብሔርን በእውነት እግዚአብሔር የተመሰገነ ይሁን። ስለዚህ በውጭ ሀገርም ያላችሁ ቶሎ ቶሎ ሳታልቅባችሁ አንዳንድ ኮለን እንድትይዙ ጥሪዬ ነው። የኔ ብቻ አይደለም፣ የቅዱስ ገብርኤል መልእክት ነው ስሙ። ስለዚህ የሚቀጥለው ጉባኤያችን እሁድ ጠዋት አመቻችተው በሚነግሩኝ ልምጣ። እሺ አመሰግናለሁ። ያለታ ስመጣ ግን ሁሉም ሰው ትንሹ 1000 ብር ይዞ ይመጣል፣ ትልልቁ 10-10 ሺህ ብር ይዞ ይመጣል። ይሆናል አይሆን? ይሆናል፣ ችግር የለም። ስለዚህ አሁን ምን ያህል ብር እንደጣላችሁ ተቆጥሮ ተደምሮ ይነገራችኋል።
በውጭ ያላችሁ ዙሪያውን ያላችሁ ወደዚህ ይዛችሁኑ ኮሚቴዎች ይዛችሁኑ እኔ እዝላይ ይበቃኛል አመሰግናለሁ የሚቀጥለው ላይ ግን አሾም ጠጠሩም ብረቱም ማለቅ አለበት እሁድ ጠዋት አንድ ቀን ጠዋት እና ምጥሯቸው ሰዎች ካሉ ጥሯቸው ዘማሪያን ሰባካያን እዝ እንሰለፋለን እየዘመር ጥሩ ጉባኤን ሰራለን ጥሩ ነገር እናደርጋለን ከዛ ዙሪያውን ያለውን ይሄ ብረቱንም ሻውን ሁሉንም መጨረስ አለብን አንድ ቀን ማለት ነው አመሰግናለሁ እዝ ድረስ ታግሳችሁ ስለቆያችሁ ለራሳችሁ ልልበሉና መስኩ እግዚአብሔር ይስጥ አመሰግናለሁ እግዚአብሔር ይስጥ ለአባታችን ቃለ ሕይወት ያሰማልን ያገልግሎት ዘመናቸውን እግዚአብሔር ይባርክልና አመስግኑት እግዚአብሔርን በእውነት እናንተም ሳትሰለቹ ጸሐዩም ድካሙም ሁሉም ነገር ሳያሰለቻችሁ የቅዱስ ገብርኤል ፍቅር አድሮባችሁ ያለምን ማንነት ፍታችሁ እስካሁን ሰዓት በቅድስናው ስፍራ ተቀምጣችሁ የምትማጸኑ ወገኖቻችን ሐሳበ ልቦናችሁን አምላከ ገብርኤል ይፈጽምላችሁ አመስግኑት እግዚአብሔርን ልብን መሻት የሚፈጽም እግዚአብሔር ነውና እሱ የምንፈልገውን ብቻ ሳይሆን የሚያስፈልገንን በሙሉ የሚያውቅ አምላክ ስለሆነ ጉድለታችንን በሙላት ውድቀታችንን በመነሳት ሐሳራችንን በክብር ሁሉን ነገር አስተካክሎ ለንስሐ ሞት እንዲያበቃን የእርሱ መልካም ፈቃድ ይሁንልን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን እንድንቀበል እሱ ይፍቀድልን ስሜን እግዚአብሔር ያውቃል አንድ እናት ናቸው ለወንድም የሚስት ተስየ ነበር በሰላም እንድትገላገል እንድትወልድ አምላከ ቅዱስ ገብርኤል ደረሰ በሰላም ተገላገለች ለክብሩ መገለጫ አንድ ባኮሻ ማምጥተዋል ለልል ብላችሁ አመስግኑልን እንግዲህ ከዚህ በመቀጠል የእግዚአብሔር ልጆች የተላለፈውን መልእክት ሰምተናል እግዚአብሔር የኛን ቤት ይሰራል እኛ ደግሞ የእግዚአብሔርን ቤት ልንሰራ ከኛ የሚተበቀው ማመን ብቻ ነው አምነውም መውጣት አምኖ እግዚአብሔርን መጠየቅ ሁሉን ነገር እግዚአብሔር ያደርጋል አምነን በእምነት የምናደርገውን መስዋዕት የምናቀርበውን መስዋዕት እግዚአብሔር ይቀበላልና በእምነት ሁሉን ነገር እንድናደርግ በእምነት እግዚአብሔር እንድንጠይቅ እግዚአብሔርም እንዲረዳን የርሱ መልካም ፈቃድ ይሆንልን ስለነበረን ሰዓትና ጊዜ ሁሉ ማን ይመስገን ማን ይመስገን አመስግኑት እግዚአብሔር ልጆች ካፌት ለፊታችን በካቴድራላችን የቸሩ መድኃኔዓለም አመታዊ ክብረ በዓል አለ የሶስት ቀን ጉባኤ አዘጋጅተናል ስለዚህ ሁላችንም እንድንገኝ ላልሰሙትም እንድናሰማ ይሄንን ጥሪያችንን መልእክታችንን እናስተላልፋለን አምላከ ቅዱሳን ቅዱስ እግዚአብሔር ለቀነ ቀጠሮ በሰላም ያድርሰን በቁጥር ብዙዎችነን ግን ድምጻችን አነስተኛ ነው ከቁጥር ሳያጎድል ለቀነ ቀጠሮ በሰላም እንዲያደርሰን የእርሱ መልካም ፈቃድ ይሁንልን አመስግኑት ዛሬ ደግሞ በእውነት የሚያስደስተው ማህበረ ቅዱስ ገብርኤል የማታውን ጉባኤ መምህር በመጋበዝ ዘማሪ በመጋበዝ በእውነት በዚህ በካቴድራላችን የምናሳልፈው ጊዜያችንን በወንጌል ነውና ሁላችሁም እንድትመጡ ብለው መምህር ዘማሪ ጋብዘዋል ይሄንን ሲያዘጋጁ በእውነት ኑሯቸው አይደለም እግዚአብሔር የጎደለውን ይሞላል ብለው ጉባኤ አዘጋጅተዋልና መምህር መጥቶ ዘማሪ መጥቶ ይሄ ግቢው ግን ባዶ ከሆነ በጣም ያሳዝናል በእውነት ይሄ ሁሉ ተደክሞበታል ተለፍቶበታል ሁሉን ነገር አድርገው ጉባኤው ተዘጋጅቷልና እንድትመጡ ይያሉ ነው እንድትመጡ አደራ እሺ አባታችን ተመልሰው መጥቷል እንኳን በደና መጥቶ በየሰጥ ከአባታችን ጋር አንድ ነገር ተነመካከር ለማት ኮሚቴውም እንዲሰማ
ሰበካ ጎየው እንዲሰማ እናንተም እንድትሰሙ አንድ ነገር ተመካከር ልንገራችሁ እሺ ቀጣዩ ጉባኤ አሁን እስከ ህዳር 2 ድረስ ጽጌ ነው ያው ድካም አለ መውጣት መውረድ አለ እንቅልፍም አለ ችግር ነው ስለዚህ አሁን ጽጌ የሚያልቀው የሚጠናቀቀው ህዳር 2 ነው የሚቀጥለው ዮዳኛው ሳምንት ጉባኤውን የገቢ ማስገኛው ሀብታሞችም ተጠርተው እናንተም ተጠርታችሁ መንፈስ ቅዱስ የተጠራው ሁላችሁ ኮሚቴውም ዝግጅት አርጎበት ህዳር 9 እሁድ እንዲሆን ተስማምተናል ተስማማላችሁ እንዴ ተስማማላችሁ አሁን እዚህ ያላችሁት በሙሉ ትገኛላችሁ ህዳር 9 እስቲ እጃችሁን አሳዩ ህዳር 9 ጉባኤው ይሁን የምትሉ እስቲ አሳዩ ሁላችሁም ደስተኞች ሆናችሁ ሁለት ሁለት ሰይዛችሁ እንድትመጡ አመሰግናለሁ እልል በሉሽ ህዳር 9 ጠዋት 2 ሰዓት እሁድ ነው ምንድን ነው ምንድን ነው ንግስ ቸው ሚሉት ምንድነው በዓል አስደግፎ ቢሆን ነው ሚሉት በዓል ሲደገፍ ደግሞ ሰው ነጻነት የለው ስለዚህ በራሳችሁ ነጻነት ወንጌል ለመማር እኛ ለማስተማር ነው የምንመጣው እሺ ዘማሪዎች ዘማሪያን ይጋበዛሉ ልዩ ጉባኤ ነው ቃለ እግዚአብሔር ለመስማት ይሄ ግቢ መጥበብ አለበት ይቻላል አይቻልም አው በደብዳቤ የሚጠሩ አሉ ትጠራላችሁ ለማት ኮሚቴዎች በደብዳቤ የሚጠሩ አሉ በክብር የሚጠሩ አሉ መንፈስ ቅዱስ ከየቤታቸው የሚጠሩ አሉ ፖስተር ይለጠፋል በየቦታው ለማት ኮሚቴው ይሄንን ይሰራል ከሰበካ ጉባኤው ጋር ሆኖ ማለት ነው ስለዚህ ፖስተር አለ ቅስቀሳ አለ ሁለት እሁድ አለ ከፊታችን ማለት ነው 25 እና ሁለት አለ በሁለቱ እሁድ ይከሰከሳል 9 ግን እኔ በጠዋት 2 ሰዓት እዚህ እገኛለሁ ሌላው ለነግራችሁ ነበር ለትንሽ ለነግራችሁ ነበር ሁለት ኮለን ለማቆም 7000 ምናምን ጎደለች ይገርማል 90670 ብር ተቆጥሯል ለልበሉ 100000 ብር ነው ነው የምቀበል አይ 100 ብር ይስጡ እርሷም ይስጡ አምጡ አባም ያምጡ ሁላችሁም አውጡ 100 አው ይሄው ቆይ 50 ጎል ይሄው አለማት ኮሚቴው አምጥቷል ይሄው እኔም 100 ብር አውጥቻለሁ ይሄው ወንድሜ 200 ብር ይሞላል አልወጣለን ይቆይ የርሶ ብራክ እኮ ነው የሚፈልገው ወይ 10 ብር ቢሆን አምጡ እንዲ 100 ብር እልል በሉልኝ አባታችን 100 ብር ይሄው እዛች አጠራቅሙልኝ እስቲ 10 ብር ጨምሩልኝ በቃ 100000 ብር ይሞላል አይሞላም ንገሩኝ 100000 እንዴ ነው እንጂ አባታችን እግዚአብሔር ይስጥልኝ 200 ብር ይሞላል አባታችን 100 ብር ይሞላል አይሞላም እስቲ አመስግኑ እግዚአብሔርን አመስግኑ በእውነት ይሞላል እናታችን 200 ብር ይዘው መጣዋል እናታችን 200 ብር 200 ብር
ፕሮግራም መምራት ብቻ አይደለም መስበክ ብቻ አይደለም ያ 200 ብር መምራችን እልል በሉና መስገን 10 ብር ይበቃቸዋል 10 ብር አዎ 100 ሺህ ብር ሁለት ኮለንና ቆማለን አዎ ወንድሜ 100 ብር 50 ብር እልል በሉና መስገን ወንድሜ ወጣት ይሄ 200 ብር ይዞ መጣ እልል በሉለት እቴ 100 ብር አባታችን 200 ብር ብር መቁጠር ብቻ አይደለም ይሄው ይሸመጣዋል እልል በሉ እንጂ እናንተ እልል በሉ እንዴት ያለነ 200 ብር 10 ብር ተለተለ አዎ 90 ሺህ ብር ነው የመጣው ስለዚህ 100 ሺህ ብር ከሆነ 100 ሺህ ብር ከሆነ አያችሁ ሁለት ኮለና ቆምን ማለት ነው በብሩ ክብር ለመድኃኒዓለም ይሁን ይሄ ገቢ 100 ሺህ ብር ዛሬ ለማት ገቢ ነው ስለዚህ እግዚአብሔርን በእውነት አመስግኑት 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 አዎ ትልልቅ አባቶች ይሄው ይዘው መጣዋል አዎ ይሄው 200 ብር እልል በሉና መስግኑ 200 ብር ይዘው መጡ እቴ ደግሞ 50 ብር ይዘው መጣሽ እልል በሉና መስግኑ እግዚአብሔር ይመስገን እግዚአብሔር ይመስገን ወንድሜ ስንት ነው 300 እልል በሉና መስግኑ አዎ አመስግኑ እንዴ እናንተ ቁጠሩልኝ እንዳያልፍብኝ እማ ሆይ ደግሞ እማ ሆይ 200 ብር ይዘው መጡ እልል በሉና መስግኑ ስንት ደረሰ እናንተ ስንት ደረሰ እስቲ ቁጠሩልኝ ቁጠሩት አዎ ስንት ደረሰ አዎ እንዳያልፍብኝ ብዬ እኮ ካለፈም እሺ ችግር የለም ጎሽ እናቴ ወለተ ሚካኤል 1000 ብሩን ይዘው መጣች እልል በሉላት 1000 ብር ክብር ለመድኃኒዓለም ይሁን አስራ በኩራትም ይዛችሁ ይሆን እንዴ አሁን ልስጥ አልስጥ በላችሁ እንዴው እንደዚህ ብላችሁ ሊሆን ይችላል ቶሎ ስጡት እና ቅልቅል በሉ ዛሬ ቅዱስ ገብርኤል መምህር እግዚአብሔር ይስጥልኝ በጣም አመሰግናለሁ ዛሬ ጨክነዋል በቃ ጨክነዋል 100 ብር እግዚአብሔር ይመስገን እስቲ አመስግኑት ቻፕ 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 ይሞላል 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 እልል በሉ ለመስግኑ ቅዱስ ገብርኤል ይሞላዋል ጎደሉ አንቀበልም ቅዱስ ገብርኤል ይሞላዋል ጎደሉ አንቀበልም እልል በሉ ለመስግኑ ክብር ለመድኃኒዓለም ይሁን አቤት ያሳድግልኝ ትምህርትን ይግለጽልኝ እዛ ቃ ጣለው ጣለው ዘጋ ጎበዝ ያሳድግልኝ ትልቅ ያድርገ አሜን በል አሜን አዎ ትልቅ ያድርግልኝ ልጅ እልል በሉ ለተባክ አዎ 100 ብር እኮ ነው የሰጠውና እግዚአብሔር የተመሰገነ ይሁን ስንት ደረሰ ስንት ደረሰ እንዳያልፍብኝ እናንተ እንዴት ያለ ነገር አረ ይበቃል ይበቃል ከወዲያ እንዳሰጡ እሺ በጣም አመሰግናለሁ እልል በሉ እሺ እግዚአብሔር ይመስገን እግዚአብሔር ይመስገን ስንት ደረሰ ስንት ደረሰ አዎ አይ እንዲሁ አቆጥረው መጂ ላይ እኮ ነው አቆጥረው እስቲ ቆጠረው አዎ ቆጠረው ስንት ጎደለኝ ጋሽ እህቴ እንዴ ነው አዎ ዛሬ ቅዱስ ገብርኤል ሙልት ያድርግላችሁ ያለቀውን እግዚአብሔር ይሙላላችሁ አይጉደልባችሁ አይጉደልባችሁ አሜን በሉ እግዚአብሔር የተመሰገነ ይሁን ና አብርሃም ሂድና የአማርኛና ኦሮምኛውን መጽሐፍ 1000 ግዘልኝ ማታ ይሸጥ ለማታው ህዝብ 1000 ጋር አስቀምጬ ልሄድ 5000 ብር ነው የሚያወጣው ስለዚህ 1000 ጋር አስቀምጬ ሄዳለሁ እዚህ የሚጨመር የሚደመር አዎ ማታ ማታ ሸጣችሁ ታዲያ ሰላሳ ብር ማይስጠኝሽ ሰላሳ ብር ጌታችን አምጪው እናት እልል በሉና መስግኑ እልል ይሄው አባታችንም 50 ብር ይዘው መጡ እልል በሉ እልል በሉና መስግኑ እግዚአብሔር ይስጥልኝ ይሄው ወንድማችን ረረረረ በዛ በቃ በዛ በዛ በቃ በእውነት አለፈ ወንድማችን ይሄው 200 ብር ይዘው መጣ እልል በእውነት እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔርን አመስግኑ ሊበውን እግዚአብሔር ይመስገን እግዚአብሔር ይመስገን አመስግኑ እግዚአብሔርን በእውነት እግዚአብሔር ይመስገን አምጣ ለኮሚቴው አስረክብልኝ ለኮሚቴው አስረክብልኝ ይሄው 5000 ብር ይደምሩልኝ አሁን ለ100000 ብር 5000 ብር ይሄው ሰጥቻለሁ አሁን ያልደረሰው ካለ ይውሰድ ግን ማታ ማታ ልዩ ጉባኤ አይደለ ማታ ላይ 5000 ብር አቤት ማየ ይምጡ
أبوس يزوم هتو تكبره شو فرانك نه مولا مولا ما توشيبر رجل بنا ما توشيبر هك زاري أغنيانو أكل الله إيه قدم بق الكيدان أغنيانو خلاص ما تو هم مستشيبر نو زكا أغنيانو ما توشيبر باتك على سوس ما تو هيا أم مستشيبر راكين تنال كمل ما دانيه ليني زيرست በድጋሚ ለአባታችን ቃለ ህይወት ያሰማልን ያገልግሎት ዘመናቸውን እግዚአብሔር ይባርክልን በእውነት እናንተም ደክማችኋል አሁን ቃለ ቡራኬ ክቡር አባታችን ያደርጉልንና ቃለ ምዕዳን ሰጥተውን ጸሎት ተቀብለን ወደ ቤታችን እንሄዳለን ሁላችሁም ከመጫጩ ብድግ ባሉ በእውነት ይሄንን ጉባኤ ከትናንት ጀምሮ እስከ ዛሬ እስከ ማታው ድረስ ማይበረ ቅዱስ ታርሴማና ማይበረ ቅዱስ ገብርኤል በእውነት ባንድ ላይ በመሆን ይሄንን ጉባኤ አዘጋጅተውልናል በእርሜ በጸጋ አምላካችን እግዚአብሔር ይጠብቅልን ብላችሁ አመስግኑልን አመስግኗቸው እግዚአብሔር ልጆች አሁን ወደ ክብር አባታችን ወደ ቆሞስ አባ ገብረ ማርያም ገብረ ህይወት ወስዳቸዋለሁ እግዚአብሔር ከሁላችን ጋር ይሁን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ተናገሩ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ይትባረክ እግዚአብሔር አምላክነ ዘኢሃደገነ በእንተ ኃጣውኢነ ወየጋኢነ ስለ ኃጢአታችን ስለ በደላችን ያልተወን ያልተለየን ያልጣለን አምላካችን ልዑል እግዚአብሔር በአንድነቱ በሦስትነቱ ስሙ የተመሰገነ ይሁን እጅግ የምንወደው የምናከብረው ታላቁ የቤተ ክርስቲያን መሰሶ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተወደዳችሁ የተወደዱ ሊቀ ሕሩያን መምህር ኃይለ ማርያም የዚህ የታላቁ ካቴድራል ዋና ጸሐፊ የተከበራችሁ የካቴድራሉ የሰበካ ጉባኤ አባላት የአስተዳደር ጽሕፈት ቤት ልዩ ልዩ ክፍል ኃላፊዎች እንዶም የዚህ ልማት አሰሪ ኮሚቴዎች የተወደዳችሁና የተከበራችሁ ቤተ መቅደሱን የምታስቡ ስብሐተ እግዚአብሔርን በማድረስ ህዝብና እግዚአብሔርን የምታገናኙ ቅዱስ ሥጋውን የምትቆርሱ ክቡር ደሙን የምትቀዱ ሊቃውንተ ቤተ ክርስቲያን ካህናት ወዲያቆናት በዚህ ጉባኤ ተገኝታችሁ በዚህ ግቢ ተገኝታችሁ ታላቁን በረከት የተሳተፋችሁ ምእመናን ወንዶችም ሴቶችም እንዶ በእያላችሁበት ሆናችሁ ይህን ታላቅ ሚዲያ በመከታተል ያላችሁና የዚህ ቦታ ጥሪ የደረሳችሁ በየትኛውም በዓለም ክፍል ያላችሁ የቤተ ክርስቲያን ልጆቻችን ምእመናት ወምእመናን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ እንደምን አረፈዳችሁ እንደምን ሰነበታችሁ አሜን በቸርነቱ በምህረቱ በይቅርታው ጠብቆ ለዚህ ዕለትና ለዚህ ሰዓት እንዲሁም ለ2016 ዓመተ ምህረት ሁለተኛ ወር በሰላምና በጤና እንኳን አደረሳችሁ አደረሰን እልል ብላችሁ እግዚአብሔርን አመስግኑ በእውነት ከቃላት በላይ ነው የሊቀ ትጉሃን ገብረ መስቀል ኃይለ መስቀል ሥራ ቅድም እንደሰማችሁት አገልግሎታቸውንም እግዚአብሔር ሰፊ ዘመን አሰጥቶ ተወዳጅነቱን ክብሩን ሞገሱን ሰጥቶ ለቤተ ክርስቲያን ያቆመልንን አምላክ
እልል ብላችሁ አመስግኑት አመስግኑት። እንግዲህ በሺ የሚቆጠሩ አብያተ ክርስቲያናትን መስራት ይህ ሲባል እዚህ ከተማው ላይ ያለውን ሳይጨምር ነው አይደል ከተቋል? አዎ በገጠሩ በጣም በበረሃማ በጠረፍ አካባቢ ያሉትን አብያተ ክርስቲያናት ተቆጥረው ነው። እና እኔም ለዚህ ምስክር ነኝ። ማውቃቸው ሊቀተ ጓሃንን ገና ገዳም ያለው በድቁና ሳልመነኩስ በልበሊት ኢየሱስ መጣው ወጥ ቢሉ ብሉ ቢባሉ እንቢያም እሺ ሰሊጥ ከተሻለ ሰሊጥ አለ የገዳሙ አቀረብኩና ፈትፈት አርጌ እንደመጋቢ ሆኜ ስለነበር ብሉ ቢባሉ አልበላም አለው። እንዴ ታዲያ እንደዚህ አምሮ ቦት የሚታዩ ምንድን ሆነው ነው ብዬ አድንቅ ያለው ገና በድቁና ያያለው ነው። ገዳም ያኔ ጀምሬ ነው ማቃቸውና አላቁ አባስ ዞረን ደግሞ በዚህ ለዚህ ቤተክርስቲያን እንግዲህ ታናሽም ቢሆን ተመራለህ ታስተዳደራለህ ተብዬ ተመድቤ ስመጣ ሳቸው እንዲመጡ ተብሎ ሐሳብ ሲነሳ እጅግ ነው ደስ ያለኝና በርግጥ ጊዜያቸው በጣም የተጣበበ የተወደደ ጊዜ ነውና ይመጡ ይሆን አይመጡ ይሆን የሚል እስከ ቅድም ድረስ ጭንቀት ነበር። እንደው ቢነግሩንና ሌላ ሰው እንኳን ሪዘርቭ ነገር ብንዝ ይያልኩ ነበር ግን ተናግረው አይቀሩም የትም ቦታ ቀርተው ያቆምና አባታችንን እግዚአብሔር ይጠብቅልን። ደስ ብሏቸው አለ አይደል እንዴ? እሸት ሲበላ አመት አመት ድገመኝ ይባላል አይደል? እናንተ ነበራችሁ ባከውት ይድገሙልን ሌላ ቀን ይምጡልን ብለን መለመን የነበረብን እሳቸው ግን እዚሁ ያስተማሩ ህዝቡ ደስ ስላላቸው ስራቹ እጅግ የሚያቆራ ስለሆነ ወነት ያለም ባንክ አካባቢ ህዝብ በቁጥር ትንሽ ሊሆን ይችላል ከሌላው አካባቢ አንጻር ሲታይ ዙሪያውን ያለውን ስለምናቀው ማለት ነውና ይሄ ህዝብ ይሄን ህንጻ ሲሰራ ያውም ብዙ ዘመናትን ባላስቆጠረ መልኩ ስለሆነ ጠንካራነታቹ እጅግ የሚወደድ ስለሆነ ሲያዋቹ ደስ ስላላቸው ሌላ ቀን አሁን ዛሬ ይሄ ከሥራ ውጭ ሆነው ሰው ሊሆን ይችላል የሚያጣም ምክንያቱም ቀኑ የሥራ ቀን ነው። ስለዚህ በበዓል ቀን ቢሆን ብለው ራሳቸው ቀኑን አመቻችተው ይሄን ሲባል እንግዲህ የገቢውን ጉዳይ ዛሬ ካህናቱም ደሞዛቸውን ለቀዋል። አሁን ቅድም ሲሰጡ የነበሩትም እንደው ከዛው ተጨማሪ ነው እንጂ ደሞዛቸውን ለቀው ነው የዛሬን ገቢ በአጠቃላይ የሰጡና ካህናቱም ተባብረውበታል ሰበካ ጉባኤውም ተባብረውበታል ድማት ኮሚቴውም በደስታ ተቀብሎታል። እናንተም ደግሞ ደስ ብላችሁ ሰጣችኋልና የሁዱን ጉባኤ ደግሞ በእውነቱ በዘጠኝ በተለየ ሁኔታ ካህናቱ ልጆቻችሁን ሁለት ሶስት ደህና እንዳው ጠንከር ያሉ ስል የጡንቻ ያለውን አይደለም ክንዱን የተነቀሰውን ይዛችሁ እንዲያስመጡ ሌላ ድብድብ የለም ጠንከር ያለ ስል እንዳው ለቤተ ክርስቲያን ጥሩ አቋም አመለካከት ያለውን ሰው ለማለትና እንዲሁም ደግሞ ቢሰጥም ያው ሞላ ያለው ከኪሱ አውጥቶ እንደው ሳይቆጥር ዛቅ አርጎ የሚሰጥ ሰው ለማለት ነው አይደለ? እና ያንን አድርገን በደንብ ተባብረን የገቢውን ጉዳይ ግን እንመካከርበታለን። አሁን የልማት ኮሚቴ እንደው በቃ የዘጠኙ ጉባኤም ደግሞ ተቀሎ ሊሰጠ ነው ብላችሁን እንዳትሉ። አዎ ምክንያቱም ካህናቱ ደግሞ ያስፈልጋቸዋል 750 ሺህ ብር በየወሩ ይፈረማል ለከተባ የካህናቱ ደሞዝ እንግዲህ ከዛ ውስጥ ፐርሰንት አለ ለጠቅላይ ቤተክህነት ለሀገረ ስብከትም ይላክ ያን ሲጨምር ወደ 1 ሚሊዮን የሚጠጋ ብር ነው በወር ለካህናቱ የሚከፈለው። ይሄን የምታደርጉ እናንተ ስለሆናችሁ ያንን የምናደርገው ሰበካ ጉባኤው ተማክረን ከልማት ኮሚቴው ጋር አንድ ላይ መክረን ምንምኑ የልማት ይሁን ምንምኑ ደግሞ የካህናቱ ደሞዝ ይሁን የሚል መክረን ነግራችኋለን ማለት ነው። አደራ የምንለው ግን ቃል የተገቡትን ነገሮች እናንተ የልማት ኮሚቴዎችም ዝም ብላችሁ ትናንትናም ዛሬም 24 ይሄ ኮለን አይቀንስም ባለፈው 5 ተችሏል አይደል ከ24 ኮለን 5 ሲቀነስ ስንት ነው የሚቀር 19 ነው ማለት ነው ያስፈልግ ዛሬ ደግሞ ሊቀተ ጉባኤን ጨምሮ ሳቸው ሁለት ይችላል ስንት ሆነ ማለት ነው 6 ተኩል ስለዚህ 5 እና 6 ተኩል 11 ተኩል ተችሏል ማለት ነው ቀንሱ ከ24 ደሸክም ማቅለል ያስፈልጋል የዛንለት 24 ብላችሁ እንዳታመጡብኝ አደረ እንዴ ሸክሙ ይቀለለው እንዳይጨነቅ ህዙ አው ግማሽ ነው አሁን የተቻለው ግማሽ ተችሏል ለራሳችሁ ልል ብላችሁ አመስግኑ በእውነት አመስግኑ
እግዚአብሔር ይስጥልን ቃል የገባችሁትን ቶሎ ቶሎ ገብ ያድርጉልን ያም ቅድም የነገሯችሁ ዳም አለ 60 ሺህ ብር ብቻ ሲነሳለት ከ230 ሺህ ብር ቀሪው እንዳለ ነው ባለዳዎች ነን ማለት ነው ጨርሰው ነገ አንጡ ሲሉን እንዳንቸገር ቶሎ ቶሎ ቃል የገባችሁትን አስገብታችሁ በየቦታው እንድናውል እንዲሁን ሚዲያ የምትከታተሉም ቁጥሩን የምታዩም ደግሞ በዚህ ቁጥር ገብ ያደረጋችሁልን ለለማቱ እንዲውል በቤተ ክርስቲያን ይቶስም ጥሪን አስተላልፋለሁ ሌላ አስቸኳይ የሆነ አሁን ብር ያልሰጣችሁ የምትሰሩ ስራ አልስጣችሁ እኔም ዝም ብዬ ከመሄድ ይቺ አሁን ሱቁ ከጥቅምት 30 ጀምሮ ፊት ለፊት ያሉት ነገሮች ይነሳሉ በጥራት በደንብ ማቴሪያሉ ሳይበላሽ የምታነሱ ሙያም ይጠይቃል ጉልበትም ይጠይቃልና አንድ 10 ሰው ይቺን በኃላፊነት አንስቶ ለሰበካ ጉባኤ ወይ ለልማት ኮሚቴው የሚያስረክም የጉልበት ስራ አገልግሎት መስጠት የሚፈልግ ጥቅምት 30 ጀምሮ ከጥቅምታ ማን ነው ከህዳር አንድ ማለት ነው ይሄ መነሳት የሚጀምረው በዚያ በመንጠራችሁ ቀን የምትመጡልን 10 ሰዎች ወጣቶች መዝግቡልኝ 10 ሰው ወጣቶች እችን የሚያነሱልን የሚያፈርሱልን ደሞ አፍርሱን ብለን ደሞ ብር አንከፍልማ ይጠይቃል አሁን ይሄን አፍርስልን ብንለው ጥርስ ለመንቀል ብር ይጠይቃል አይደል የሚገርም እኮ ነው ጥርስ ለመንቀል እናንተ ተሰቃችሁ ር ይያላችሁ ደማችሁ እየፈሰሰ የሚነቅለው ብር ይጠይቃል ያው ስራ ስለሆነ ነው ለእናንተም ስራ አስቸገራችሁ ነውና ይሄንንም ደግሞ አፍርሱ ብንል ያው ብር ይጠይቃልና ለዚህ በጉልበታችሁ እንድታገለግሉን እሺ እናመሰግናለን ብዙ አናቆያችሁም እግዚአብሔር ይስጥልን እግዚአብሔር ይባርክልን ሊቀተጓሃን እድሜና ጤና ይስጥልን እግዚአብሔር ያክብርልን ጥቅምት 27 መታቆት እዚሁ ቸሩ መዳን ያለም በትልቅ ታምራት ይህን ቦታ እንዲታወቅ ያደረገው አባታችን ክብረ በዓል እዚሁ ስለምናከብር ተገኝታችሁ በዓሉን እንድታከብሩ ብለን ጥሪያችንን አስተላልፋለን በተረፈ እዚህ ላይ ይወቃኛል ከተባለ እንደውም 3 ሰዓት ነበር ሄዳለሁ ያሉ እናንተ ፍቅር ይዟቸው ይሁን ወደ 5ም እየተጠጋ ነውና ብዙ ማቆየት አስፈልጊ አይሆንም እግዚአብሔር ይስጥልን እግዚአብሔር ይባርካችሁ ጸሎታችንን ምጽዋታችንን ስጦታችንን ይህን ጉባኤ ያደረግነውን አገልግሎት ሁሉ ተቀብሎ አምላካችን እግዚአብሔር ለሀገራችን ለኢትዮጵያ ሰላምን ይስጥልን ለህዝቦቿን ፍቅርን ያድልልን ይሄ በየተራራው በየሜዳው እንዲሰወርቆ ተገኘ እንዲሞቶ ተገኘ ተብሎ እንደው እንደተራ ነገር የታየው ነገር ይለፍ ይሄ ዘመን እግዚአብሔር ያሳልፈው የሰው ልጅ ክቡር የተወደደ የተከበረ የእግዚአብሔር መልክ የእግዚአብሔር ስዕል የሆነው እንደ ማንኛውም ነገር በየሜዳው እየወደቀ በተለያየ ምክንያት አሁን በቃ እንደ ቀላል ነገር ሆኗል ምን አሜሪካም እኮ ሰው ይሞታል ምን ሰው ሞተ ሞተ ትሉብኛላችሁም ይባልበት ዘመን አንድ ይራራል ተብሎ በአገር ላይ የተቀመጠ ኃላፊ ተብሎ የተቀመጠ ህዝቡን ያስተዳድራል የተባለ ሰው ምን ሞት ሞት ትላላችሁ በሰለጠነው ዓለም የሚሞታል የሚልቁ ይባልበት ዘመን ነውና ይሄን ዘመን እግዚአብሔር ያሳልፈው ሰዎችን እንግዲህ ይለፉም ማንልም ሰውያው ማለፋቸው ማይቀሩም ካረሱት በስተቀር ስለዚህ ዘመኑን ግን ይሄን ዘመን ቶሎ ብሎ እግዚአብሔር ያሻግረን ዘመነ ሰላም ያድርግልን የሰጣችሁትን ስጦታ ሁሉ እግዚአብሔር ይቀበልላችሁ ሰላም እንዳዋለ እንዳቆየን ተረፈ ማልቱን ባርኮ ቀድሶ በሰላም ያስመሽን የቅዱስ ገብርኤል ረድኤት በረከት ጥበቃው ከሁላችሁ ጋር ይሁን አቡነ ዘበሰማያት እንበል አባታችን ሆይ በሰማያት